سلام تينا استلنت مركز تشاتشن يا كتاسريج تويتا تشن جمرال يا زاري ويتا تشن تكرت يمي أدرجو يا بيت كراينا أديسو أواجلينو تكرت أدرجان ويت يمي أدرجو بتري مغري سمون يا زتوكاش مكربيت أديسو إن يا بيت وتش كراين أواج مالتنو أزر قال لي أواج من نتنا بوست يا زاتشون زرزر قداش لي تكرت أدرجان ويت إن أدرجالن إن أنتم بزي قدالي حساب استات نزيم تياكي كارلاشو بزيرو أندن حساب تزيرو رات حساب استامس لي تياكي وتشن አንሳት ትችላላችሁ ማለት ነው እንግዳችን የከተማና መሰረተ ልማት ሚኒስተር ዴታ የሆኑት ወይዘሮ ሄለን ደበበ ናቸው ከሳቸው ጋር ነው ቆይታ ምናደርገው እኔ ተመስገን እንዳለም የእናንተን ሐሳብ አስተያየት እንደዚሁም ጥያቄዎችን ያስተናገርኩ አብራችሁ ቆይታ አደርጋለሁኝ አብራችሁ ቆዩ ቆንደናመጡ ቆንደና ቆያችሁ ዛሬ እንግዲህ በተለይ ሰሞኑን መነጋገሪያ ከሆነው አንዱ ጉዳይ እና በስቶክሽ ምክር ቤት ከጸደቁ ብዙ እንግዲህ ኗሪዎችንም አንዱ በተወሰነ ደረጃ ችግሮችን ሊያቀርል ይችላል የግ ማቀፍ ሊሆን ይችላል ተብሎ የሚታሰበው የቤት ክራይ እና አዲስ አዋጅ ነው እና የዚህ አዋጅ በተለይ አስፈላጊነት እና ምንነት ለተወሰነ እናንሳና በውስጥ ያያዛቸውን ጉዳዮች እናነሳለን እሺ በጣም ጥሩ እኔም በቅድሚያ በጣም አመሰግናለሁ እንግዳችሁ አርጋችሁ ስለጋበዛችሁኝ በዚህ በአዲሱ በጸደቀው የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ላይ ማብራሪያ እንድሰጥ በመጋበዜ እኔም ደስተኛ ነኝ ያለውን መረጃ አጠቃላይ ንውያያለን በየጣበቃለሁ መልካም ካነሳሁ ነጥብ አንጻር የአዋጁ አስፈላጊነት እንደሚታወቀው የመኖሪያ ቤት አጠቃላይ ለዜጎች የመሰረታዊ መብት ከሚባሉት ውስጥ ነው አንዱ ደዋነኛው ነው ከዛ አንጻር እንደ ከተማና መሰረተ ልማት ሚኒስተር በሚኒስትሮች ምክር ቤት በባለፈው በ2014 1263 መልሶ ማቋቋም አዋጅ ሲወጣ በግልጽ ለሚኒስትር መስሪያ ቤቱ ስልጣን ተሰጥቷል ምንድነው ስልጣኑ አጠቃላይ የቤት ልማቱን በተመለከተ አስተዳደሩን በተመለከተ ህግ የማውጣት ስታንዳርዶችን የማውጣት ስትራቴጂዎችን የመንደፍ ስልጣንና ኃላፊነት ተሰጥቶናልና አንዱ ከዛ ተነስተን ነው ያው ስራዎችን ሌሎች ስራዎችን እየመሰራውና የዚህ አዋጅ አስፈላጊ ያደረጋቸው ጉዳዮች ቀደም ሲል ጥናቶች ተጠንተዋል በእኛ ሚኒስትር መስሪያ ቤት ደረጃም አጠቃላይ ኢትዮጵያ ላይ ባሉ ትልልቅ ከተሞች ላይ የቤት አቅርቦቱ አስተዳደር ስርዓቱ ምን ይመስላል የሚለውን ጥናት እንተናል በተጨማሪም ደግሞ ወርልድ ባንክ ከዩኤን ሀቢታት ጋር በመሆን ያጠናው ጥናት አለ የጥናቶቹ ሪኮመንዴሽኖች የሚያስፈልጉት በሀገራችን ያው በቤት አቅርቦትና ፍላጎት መካከል ሰፋ ያለ ጋፕ አለ በተለይም በሀገራችን ባሉ ትልልቅ ከተሞች ስለሆነም አንዱ ቤት ማቅረብ ነው ሌላው አማራጭ ደግሞ ቤትን የቀረባ ያለውን ቤት ማስተዳደር መቆጣጣር ነው ትሬንዱ የሚያሳየውና ከዛ አንጻር ጥናቱ ሪኮመንዴሽን ያመጣልን ምንድነው ወይንም ምክረ ሐሳብ ያመጣልን አንዱ የቤት አቅርቦትን በተለያየ አማራጭ ማስፋት ያስፈልጋል የሚል ነው ሁለተኛው ደግሞ በተለያየ መንገድ እየቀረቡ ያሉ ቤቶችን እንዲሁ ዝም ብሎ መተው የለበትም ለገበያው የቁጥጥርና ህግ ያስፈልጋል የሚል ከፍ ያለ ምክረ ሐሳብ ነው የመጣው ማለት ነው ከዛ ተነስተን በወቅቱ ጥናቱ ያመለከተው በሀገራችን ባሉ በዚህ በዋና ከተማችን አዲስ አበባ የሚሆን በሌሎች በክልል ከተሞች ከክልል ከተሞች ቀጥሎ ባሉ አንዳንድ ትልቅ ከተሞችም ጭምር የሚያሳየው ገበያው አጠቃላይ ሀገሪቱን ኢኮኖሚ ነባራዊ ሁኔታ ያገናዘበ ባልሆነ መንገድ ከጊዜ ወደ ጊዜ በራሱ ዝም ብሎ ያደገ ሄደ ነገር በመሆኑ መሆኑን በደንብ ቦልድ ላይ ያመለክታል ማለት ነው አንድ ሱን ያገኘ ነው በሌላ መንገድ ደግሞ እኛ ይሄን ስናገኝ ምን አይነት ኢንተርቬንሽን መውሰድ ያለብን የሚለው ሲወሰድ ሌሎች አለማትስ ምንድነው እየሰሩ ያሉት ከዚህ አንጻር የሚለውም ስናይ አደጉ ከመንላቸው አውሮፓ አሜሪካ እስከ ኤዥያ እስከ የኛ ኮንቲነንት አፍሪካን ጨምሮ አብዛኛው ሀገሮች ሊባል በሚችል ደረጃ ለገበያው አልተውት የቁጥጥር ስርዓት አላቸው ማለት ነው አዋጅ አውጥቶ ቁጥጥር ያደርጋሉ ሶ ከዛ አንጻር እኛም ከኛ ተጨባጭ ሁኔታ ጋራ ሊመሳሰሉ የሚችሉ ሀገራትን ከአውሮፓ የጀርመንን
ከኤዥያ የቻይናንና የህንድን ከአፍሪካ ደግሞ የደቡብ አፍሪካን የጋናን የኬንያን እንዲሁም የግብፅን ተሞክሮች በአግባቡ አይተን ከኛ ተጨባጭ ሁኔታ ጋር አስተያይተን ለመሄድ የፈለግንበት ዋነኛው ምክንያት በአክራዩና ተከራዩ መካከል ያለውን ግንኙነት ግልጽ ለማድረግ ጤናማ ለማድረግ አክራዩም የሚያክራዩ ቤት ላይ ተገማች ይሁንና አግባብነት ያለው ጥቅም እንዲያገኝ በተከራዩ በኩልም ደግሞ ተከራዩ ለውጣለት ለሚያወጣው ገንዘብ ደግሞ አግባብነት ያለው አገልግሎት ማግኘት እንዲችልና ግንኙነቱን ደግሞ ጤናማ ሰላማዊና ሚዛናዊ ሊያደርግ በሚችል መንገድ የዚህ አይነት አዋጅ ወጥቶ መኖሪያ ቤቶችን የመቆጣጠር እና የማስተዳደር ቅድም እንዳልኩ ኃላፊነት ስላለን ያ ከዚያ አንጻር ነው አስፈላጊነቱ። በተለይ ብዙዎቹ እንደሚናገሩትም አንዳንድ መረጃዎች እንደሚያሳዩት በኢትዮጵያ ውስጥ በተለይ የቤት ዋጋን ስንመለከተው የኪራይ ማለት ነው ከሌሎች አልማት ሲነጻጸር በጣም ውድ የሆነ እንደሆነ ይነሳል እና በእርግጥ አንድ የህግ ማዕቀፍ መኖሩ በራሱ ብዙ ነገሮች መፍትሄ ሊሆን እንደሚችል ብዙዎች ያነሳሉ። ግን ከዚህ ቀደም የመኖሪያ ቤት ያክራይና የተከራይ የወል ግንኙነት ላይ ከነበረው ጋር ስናነጻጽረው ምን አዲስ ነገር ይዞ ይመጣል ማለት እንችላለን? ጥሩ ጥያቄ ነው ያነሳው። ቀደም ብሎ የነበረው ያው በፍትሐብሔር ህጉ ላይ በተወያዮች መካከል የሚወሰን ነው የሚል ነው የነበረው። በዛ መነሻ ሁለቱ አክራይና ተከራይ ናቸው ውላቸውን የሚፈጽሙት በፍላጎታቸው መሰረት። አክራዩ ይሄን ያክል ቤት ያወጣልኛል ብሎ ተከራዩ ደግሞ ይሄን ነው መክፈል የሚችለው ብሎ በሚደረጉ ስምምነቶች መካከል ነው ሁሉ ሲፈጸም የነበረው። ይሄን ስናይ ቀደም እንዳልኩ ሌሎች አለማትም ለገበያው አልተውትም ወደኛ ሲመጣም ደግሞ ገበያውም አይደለም በዋናነት እየመራውም ያለው በጣም ከገበያው ዋጋም በተጋነነና በራቀ መንገድ የሰዎችን ወይንም የዜጎችን የመክፈል አቅምም ታሳቢ ባላደረገ መንገድ ነው። አሁን አንዳንድ የዓለም አቀፍ ጥናቶች የሚያመላክቱት አንድ ዜጋ ከገቢው ላይ ከ30-40% ብቻ ነው ለቤት ክራይ መክፈል አለበት የሚለው። ወራስ ወደኛ ሀገር ሲመጣ ግን በጣም ከዛ ብዙ ጥፍ የሚሄድ ነው ተጨባጭ ሁኔታ ያለው። ምናልባት ከደሞዙም ከ100% በላይ ሊሆን ይችላል። አንዳንድ ጊዜ አሁን እንደዚህ አይነት ነገሮች እንዳሉ በደንብ ጥናቱም ይሄን አመላክቶልናል። ሶ ከዛ በመነሳት ይቀርሞ በቃ ለዚህ በዚህ መንገድ ነው ሲመራ የነበረው። አሁን ግን የሚሆነው ግንኙነት ምንድነው? አክራይና ተከራይ ግንኙነታቸው እንደተጠበቀ ይሆናል። ከኪራይ ዋጋ አንጻር ግን ሁለቱ አክራዩ በፈለገው ጊዜ ቤቴን እንደዚህ ያሻሽ ያለው እንደዚህ አድርገ ያለው እያለ ዋጋም ይጨምርበት ሁኔታ አይኖርም ማለት ነው። በዚህ አዋጅ ስልጣን የተሰጠው አካል አለ ተቆጣጣሪ አካል የምንለው። ያ ተቆጣጣሪ አካል በአመት ውስጥ ምን አይነት ኢኮኖሚያዊ ማህበራዊ ለውጦች አሉ የቤት ዋጋን ሊያስጨምሩ የሚችሉ የሚለውን ሳይንሳዊ በሆነ መንገድ ጥናት ያጠናል። ከጥናቱ ተነስቶ ደግሞ ተጨባጭ በሆኑ ጉዳዮች ላይ ምን ያክልስ ነው መጨመር ያለበት እንዶ በዘፈቀደ ከሆነ ፐርሰንት ተነስቶ ወደ ሆነ ከሆነ ብር ተነስቶ ወደ ሆነ ሳይሆን አሳማኝ በሆነ በደንብ ተጨባጭ በሆኑ ሪዝን አውት በተደረጉ ጉዳዮች ላይ ማለት ነው ለውጦችን ታሳቢ ባደረገ መንገድ ጭማሪዎች እንዲኖሩ ያዛል ማለት ነው። ስለሆነም የቀድሞ በአከራዩ መልካም ፈቃድ ላይ የተመሰረተ የቤት ዋጋ ጭማሪ በዚህ አዋጅ ላይ አይፈጸምም ማለት ነው። የሚፈጸመው እንዴት ነው? ይሄ ተቆጣጣሪ አካል ተብሎ ስልጣን የተሰጠው በዚህ አዋጅ ላይ በአመቱ ማጠናቀቂያ ያደረገውን ጥናት መነሻ አድርጎ ሰኔ 1 ጀምሮ ዋጋ መጨመር የሚያስችላቸው ሁኔታዎችና የሚጨመርበትን አጠቃላይ ሁኔታ ለህዝብ ይፋ ያደርጋል ማለት ነው። በኤሌክትሮኒክስ ሚዲያም በተለያዩ መንገዶችም ይፋ ካደረገ በኋላ በየአመቱ ነው የቤት ክራይ እንዳስፈላጊነቱና እንደ አጠቃላይ ኢኮኖሚያዊ ማህበራዊ ለውጦችን ታሳቢ ባደረገ መንገድ እንዲጨመር ነው ኃላፊነትና ስልጣን የተሰጠው። መሰረታዊ ለውጡ ይሄ ነው ማለት ነው። ሌላው ደግሞ በፊት የነበረው የኪራይ ውል ዘመን ሚኒመም አሁን በዚህ አዋጅ ላይ ያስቀመጠ ነው። በአክራይና ተከራይ መካከል የሚኖረው የውሉ ቢያንስ 2 አመት መቆየት መቻል አለበት ነው። ዝቅተኛ 2 አመት ነው። ከዛ በታች የሆነ ኪራይ ውል
አያዝም ማለት ነው። ምክንያቱም አንድ ሰው ቤት ሲከራይ ለመኖር አይነት ሲከራይ የተረጋጋ ህይወት እንዲኖር ሊያስችለው የሚችለው ነገር መኖር አለበት የሚል እይታ ስላለ በዛ መንገድ አንዱ ተመርቷል። ሌላው ደግሞ ቤቱን ከማስለቀቅ ጋር ተያይዞ ቀደም ሲል በአክራዩ ፈቃድ ላይ ብቻ የተመሰረተ የሆነውን በዚህ አዋጅ ላይ ተደንግጓል። ምን በሚል ነው? አክራዩ ከሁለት አመት ውሉ ሁለት አመት እየደረሰ እየታደሰ የሚሄድ ነው በየሁለት አመቱ ማለት ነው። ቤቱ እንዲለቀቅለት ለተለያየ ነገር ወይንም አገልግሎት ቤቱን ፈልጎት ከሆነ ከስድስት ወር ቀደም ብሎ ነው ማሳወቅ ያለበት ለተከራዩ። በዛ ምክንያት ከቀድሞው መሰረታዊ የሆኑ ለውጦች እየያዘ ነው ይሄኛው የመኖሪያ ቤቶች ቁጥጥርና አስተዳደር አዋጅ። አዎ፣ በተለይ አሁን ምዝገባ ሲካሄድ የምዝገባ ስርዓቱ በምን መልኩ ነው የሚካሄደው? እንደዚህም ደግሞ ለምሳሌ አንድ ቤት ደረጃ የሚወጣለት አሁን ቢሆን ብዙዎች የሚያነሱት በሌላም ዘርፍ ላይ ጭምር ማለት ነው ገቢውን ማን ነው የሚመረው የሚለው እንደ ሀገራችንም ምናልባት በጥናትም እንዲታይ የሚገባው ሊሆን ይችላል ብያስባለሁ። ግን በብዛት ስንመለከተው ደላላ በመሃል ገብቶ ብዙ ነገሮችን የሚወስድበት ሁኔታ እናያለን። ያው ጥናት ይሄ ነው የሚለው ነገር ቢኖር ማለት ነው። ከዚህ ለመውጣት ግን አሁን የቤቶችን ደረጃ ይወጣል ወይስ በነበረው የዋጋ ተመን ላይ ተመስርቶ ነው ውሎች የሚካሄዱት? ምዝገባውስ እንዴት ነው የሚካሄደው? ጥሩ ጥያቄ ነው ያነሳኸው። ከምዝገባው አንጻር አሁን ባለው ሁኔታ ያው የተመዘገበ አይደለም። ለተለያየ አገልግሎት ከፈለጉ ነው ዜጎች ሄደው ውልና ማስረጃ ያከራይና ተከራይ ውል ሊኖራቸው የሚችለው። በእርግጥ ለታክስ ፐርፐዝ ምዝገባዎች እንዳሉ እናውቃለን። ግን ያ ሳይሆን አሁን በአዋጁ አሁን ተቆጣጣሪ አካል ብሎ ስልጣን የሰጠው አለ። ያ ተቆጣጣሪ አካል ማለት በከተማና መሰረተ ልማት ሚኒስቴር እስከታች ባሉ መዋቅሮች ውስጥ የሚፈጸም ይሄን ግን ኃላፊነት የሚሰጠው ክልሉ ነው ማለት ነው። ክልሉ ለዚህኛው ስራ ክፍል በሚል ከተማና መሰረተ ልማት ኃላፊነት ይሰጣል። ኃላፊነት የተረከበ አካል በዚህ አዋጅ ላይም አዋጁ በወጣ 30 ቀን ውስጥ ወይንም በአንድ ወር ጊዜ ውስጥ ተከራዮችና አከራዮች በጋራ ሆነው መተው ነው መዝገባ የሚያካሂዱት። በተናጠል ከሆነም የመረጃው ተአማኒነት ማረጋገጥ ስለማይቻል በጋራ ሆነው መተው ውላቸውን ይዘው ወይንም ሞዴል ውል ይዘጋጃል። በዛ ሞዴል ውል መሰረት የራሳቸውም ከዚህ አዋጅ ዋና ዋና ሀሳቦችን የወሰደ የተዘጋጀ ካለ ያንን ይዘው መተው ምዝገባ ያደርጋሉ። እነሱ በአካል መጣት ካልቻሉ ደግሞ በህጋዊ ተወካዮች አማካኝነት መተው ምዝገባ ያደርጋሉ። ያልተመዘገቡ ቤቶች በዚህ አዋጅ ላይ ኦልሬዲ ገቨርን አይደረጉም ማለት ነው። ስለዚህ አክራዩም ተከራዩም ተጠቃሚ አይሆኑም። ስለሆነም ማስመዝገብ በጣም ወሳኝና አስፈላጊነት አለው ማለት ነው፣ መብቱን ኤክሰርሳይዝ ከማድረግ አንጻር። ስለሆነም ያው ምዝገባው የሚካሄደው እንግዲህ በተዋረድ ባሉ መዋቅሮቻችን አማካኝነት አንድ ወር አሁን አንዳንድ ትልልቅ ከተሞቻችን ላይ ይህ ጊዜ በቂ ላይሆን የሚችልባቸው ሁኔታዎች ይኖራሉ። ያን ታሳቢ አድርጎ ተቆጣጣሪ አካሉ እስከ ሶስት ወርም ፍቃድ የሚፈቅድበት ሁኔታዎች ይኖራሉ እና እስከ ታችኛው መዋቅር ባለው የከተማና መሰረተ ልማት መዋቅሮች ውስጥ የምዝገባ ስርዓቱ ይካሄዳል ብለን እናስባለን የሚል ነገር ነው ያለኝ። ጥሩ እመጣለሁ። ዙሪያን ስልክ ስላለን ነው። ሄሎ ሄሎ፣ ጤና ይስጥልን። አብሮ ይስጥልን። እሺ፣ ሀሳብ አስተያየት፣ ጥያቄ ካለዎት ያንሱ። አመሰግናለሁ። በመጀመሪያ ስሜ ዶክተር አዳነ ዘውዴ ይባላል፣ ከላምበር ነው። እሺ፣ በመጀመሪያ ይሄ የቤቶች አስተዳደር በህግ ስርዓት ውስጥ ገብቶ አከራይ ምን ያህል መብት እንዳለው ተከራይ ምን ያህል መሆኑን እንዲያውቅ እንዲደረግ መሆኑ በጣም ደስ የሚል ሆኖ ሳለ ግን እላይ ባለው በከተማ ባደጉት ከተማ ለምሳሌ እንደ አዲስ አበባ እንደ ሀዋሳ ባሉት ብቻ ባይገደብ እስከታች ድረስ መጥቶ እንዴት ይህን ልል ቻልኩ? በክፍለ ከተሞች ለምሳሌ አሁን አንድ የመንግስት ሰራተኛ ከሚያገኘው ደሞዝ ያልተናነሰ ቤት ክራይ የከፈለ አከራይ በሆነች ነገር ወይ ገበያ ላይ የሆነ ነገር ጨምሯል በሚል እሳቤ በገባ በሁለት ወሩ ሌላ እጥፍ ጨምሮ ልቀቅል ሊል ይችላል ማለት ነው። ስለዚህ እስከ ታች ድረስ መጥቶ እስከ ክፍለ ከተማዎች
ለምሳሌ ነው ደግሞ ጋሞ ዞን ነው ማለት ነው። ስለዚህ በጋሞ ዞን ባሉ ወረዳዎች ከተማዎች መስመቶ ያለ ሁኔታ በህግ ስርዓት ቁጥጥር ተመዝግቦ ገብቶ ከሚመለከተው አካል ጋር የተነጋገረ ቢሆን የመንግስት ሰራተኛውንም ባለው ኑሮም ሳይዛባበት አሁን እንደሚታወቀው ሮሮ አለ ኑሮ ተወደዋል የተባለ እዚህ ላይም ሌላ ተጨማሪ ሮሮ እንዳይፈጥርበት ያለው ስርዓት ህጉን ጠብቆ እንዲሄድ ቢደረግ እና እንዴት ነው ሊደረግ እስከታች ድረስ ሊወርድ የታሰበ ነገር አለ ወይ ቢለውን እንዲያብራሩ ይፈልግ ነው። እሺ፣ እናመሰግናለን ጠያቂዎችን ከጨረሱ። ያው ሁሉም ስራዎቹ እስከታች ድረስ መውረድ አለባቸው የሚል ሀሳብ አንስተዋል። ደቡባችን በተለይ ከአዲስ አበባ ባሻገር ሌሎች ወረዳዎችም ጭምር ያው ችግሩ ሁሉም ቦታ ላይ ስላለ ማለት ነው። ቅድም ወደ አነሳነው ሀሳቦችም ጭምር ለመምጣት አሁን ለምሳሌ የቤት ግብር ክፍያን ስንመለከተው የቤቶች ደረጃ ወጥቶላቸዋል። አካባቢው ራሱ ስታንዳርድ ወጥቶለታል። የአዲስ አበባን ባለፈው ጊዜ እንኳ ብንመለከት በየአካባቢው ክፍያ ሲጠየቅ የቤት ጣራ ግብር ማለት ነው ስታንዳርድ ወጥቶለት በዛ ታክስ ይደረጋል። አሁን ቅድም ስናነሳ የነበረው ለምሳሌ ወደ አዲስ ውል የሚገባ ከሆነ በአዲስ መልኩ ውላቸውን ሲያስሩ አሁንም የዋጋ ጭማሪና ንረት ሊጨምር የሚችል ነገር እንዳይመጣ ለምሳሌ የቤቶች ስታንዳርድ ደረጃቸው ወጥቶላቸው ለዛ ያው ነጻ ገቢያ እንዳለ ሆኖ ማለት ነው። ግን ያለውን ችግር ታሳቢ አድርጎ በአንዳንድ ጉዳዮች የራሱ የሆነ እንግዲህ የፖሊሲ ማሻሻያም ሊሆን ይችላል የተለየም ነገር የሚያስፈልገው ከሆነ በእንዲህ ደረጃ የዋጋ ንረት እንዳይመጣ በእርግጥ ማዕቀፍ አለው ወይ የሚለውን እስኪ እንመልከተው። እሺ፣ ከውል ምዝገባ የሚካሄደው አሁን አዋጁን ትግበራ ስንጀምር አዋጁ ላይም በህዝብ ተወካዮች ምክር ቤት ከጸደቀ እለት ጀምሮ ነው ተፈጻሚነት የሚኖረው። ስለሆነም አዳዲስ ጭማሪዎች አይኖሩም ማለት ነው። ምክንያቱም ኦልሬዲ የባለ ተከራዩም መብት አለው፣ አከራዩም መብት አለው። ስለዚህ መብት ክሌም ማድረግ የሚቻልበት አሁን የህግ ስርዓት አለ። ተጨማሪ ጭማሪዎች ቢመጡ ተከራዩ ነው ማለት የሚችልበት ሌጋል ፍሬምወርክ ስላለው አንዱ ይሄ ፕሮቴክት ያደርጋል ማለት ነው። ሌላኛው ያነስ አሁን የኛ እሳቤ በዚህ አዋጅ ላይ ኦልሬዲ እስካሁን የመጣውን ገበያ ዋጋ የቤት የክራይ ዋጋ እንደ መነሻ ነው የሚወሰደው። አዲስ የክራይ ዋጋ አይተመንም። ምክንያቱም ያው ብዙ ነገር አልፎ የመጣ ነገር ስለሆነ ወደዛ አይሄድም ማለት ነው። አሁን የመጨረሻ ያለው የቤቱ የክራይ ዋጋ መነሻ በማድረግ ነው ሙሉ የሚገባው። ከዛ ተነስቶ ነው ጭማሪዎች አኑዋል በየአመቱ ጭማሪ ያስፈልጋል አያስፈልግም የሚለው እንደ መነሻ የሚወሰደው ማለት ነው። ከቤት ኪራይ ግብር ጋር ተያይዞ ያነሳው ላይ በአዋጁም አንቀጽ 10 ላይ ተቀምጧል። ምን የሚለው አጠቃላይ የኛ ሀገር የፕሮፐርቲን የምናስተዳድርበት መንገድ ትንሽ ሳይንሳዊ አይደለም። እኛም እንደ ከተማና መሰረተ ልማት ሚኒስቴር ኃላፊነት ስላለን በአዋጁም ስልጣን ስለተሰጠን አጠቃላይ በከተሞች ያሉትን ፕሮፐርቲዎች መሬትና ከመሬት ነክ ጋር ተያይዞ ያሉ ፕሮፐርቲዎችን ቫልዩ የማድረግ አሁን ቫልዩ አይደረጉም። አንድ ፕሮፐርቲ ቫልዩ ሲደረግ ካለበት ሎኬሽን ፕሮፐርቲው ደግሞ ከምን ማቴሪያል ነው የተሰራው የቤቱ ስፋት እያንዳንዱ ነገር በአካባቢው ያሉ የመሰረተ ልማቶች ሁሉ ነገር ቫሉዌሽኑ ተሰርቶለት ነው ያ ቤት ይህን ያክል ዋጋ ይሸጣል ለሽያጭም ለኪራይም ተብሎ መተመን የነበረበት። እሱ ፕሮሰስ ላይ ያለ አንድ ረቂቅ አዋጅ እያዘጋጀን ነው እንደ ከተማና መሰረተ ልማት ሚኒስቴር። አጠቃላይ ይሄ ሪል ፕሮፐርቲዎች ወይንም መሬት ነክ ያልሆኑ ሪል ፕሮፐርቲ እንግዲህ አቻ ግምቱ የአማርኛ ቃል ላይ ትንሽ እያስቸገረን ነው ያለው። ምንድነው ስንል የነበረው ሪል ፕሮፐርቲን ተንቀሳቃሽ ያልሆነ የማይንቀሳቀሱ ንብረቶችም ያለበት ሁኔታ አለ። እሱም ደግሞ ወደ ሌላ ሲኬድ ሌሎች ትርጓሚዎች ይዞ እየመጣ ነው። በዛ መንገድ ነው መመራት ያለበት። ዓለም አቀፍ ትሬንዱ የሚያሳየው ያንን ነው። ከዛ አንጻር አሁን ዩኒቨርሲቲዎቻችን ለምሳሌ ቀደም ብሎ የሀሳብ ኢኒሽቲቭም ተወስዶ በፕሮጀክት መልክም ሲደገፍ ሲሰራ የነበረ ስለሆነ ሀዋሳ ዩኒቨርሲቲ፣ መቀለ ዩኒቨርሲቲ፣ ድሬዳዋ ዩኒቨርሲቲ በዚህ ዘርፍ ላይ ቫሉዌሽን ዘርፍ ላይ እያሰለጠኗቸው ያሉ ምክንያቱም
ቫልዩ ላርግ ስትል መጀመሪያ ቫልዩሮች አሉ የሚለው ነገር ይመጣል በዘርፎ የተለጠሩ ሰዎች እሺ እመጣለሁ ዘለን ስለላለን ሄሎ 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 ጤና ይስጥልን ጤና ይስጥልኝ እሺ እንተዋወቅና ጥያቄዎትን ይቀጥሉ እሺ ታመነ ብራኑ እባላለሁ ከአዲስ አበባ ነው እሺ ይቀጥሉ እሺ ጥያቄ ነው ያለኝ ጥያቄው ምንድነው የኮንዶሚኒየም ተከራዮች አሁን ባለው ሁኔታ ለምሳሌ ባለ ሁለት ባለ አንድ የሚባሉ ነገሮች አሉና ካለ ሁኔታ አንፃር 14000 ብር ነው እየከፈልን ያለ ነው ባለ ሁለቱ ማለት ነው ያው እንደየቦታው ይለያያል እንደየቦታው ይለያያል እሺ ተከራይና አከራይ መጀመሪያ በተስማሙበት ይቀጥላል የተባለው ነገር ይሄ ነገር ስላልገባኝ ነው አሁን እሱ ነገር ይሻሻላል ወይስ ደግሞ በግቢ ኮሚቴ የተዋቀረ የተስማማ ነው ይላል አለ እሱ ነው የሚቀጥለው የሚለው ትንሽ ጥያቄ ስለፈጠረብኝ ነው እሺ ጥያቄውን እሺ እናመሰግናለን ጥሩ ያንተ ጥያቄ ልጨርስና የሱ ወዳለ ጥያቄ በዛ መንገድ ነው መመራት ያለበትና ለዙ ለሱ በጣም ቅድመ ዝግጅት ስራዎች እየተሰሩ ነው ያሉት ቫሊዩሮቹን ያሰለጠነን ነው ኢቭን ስራ ላይ ያሉ ባለሙያዎችን ያሰለጠነን ነው ከተማና መሰረተ ልማት ላይ ደግሞ ይሄን ስራ ሊሰራ የሚችል የስራ ክፍል በስራ አስፈጻሚ ደረጃ ተደራጅቷል ስለዚህ የህግ ማቀፍ ያዘጋጀ ነው ሲጸድቅ ማንኛውም ፕሮፐርቲ እንዶ በግምት ሳይሆን የክራይም የሽያጭ ዋጋ ሊተመንለት የሚችለው አሁን የስመግብር ትራንዛክሽን ላይ በሚኖሩ ልውጦች ላይ የሚመጡት ሁሉ ወደዚህ ወደ ትክክለኛው ለተለያየ ነገር ቤቶች ይገመታሉ ለባንኮች ይገመታሉ ለመበደር ለማበደር ይሄ ሁሉ የሆነ ያለው በጣም በደላላው በተያዘው መንገድ ነው ይሄን ያወጣል ነው እንጂ የሚለው ያ ቤት ያወጣል አያወጣም የሚለው ሳይንሳዊ ግምት አይሰጠውም ማለት ነው ስለሆነም ይሄንን ሊመልስ የሚችል ስራ እየተሰራ ስለሆነ በዚህ አዋጅ አንቀጽ 10 ላይ ሚኒስትሮች ምክር ቤት ስለ ፕሮፐርቲ ቫልዩሽን ደንብ ሲያወጣ በዛ መንገድ ጋይድ ይደረጋል ይላል ያኔ አሁን ያለውን የዋጋ ትመና ወደ ሳይንሳዊ ይቀይራል ማለት ነው እስከዛ ግን ባለው ይቀጥላል ያ ነው መሰረታዊ አጥያዩ በዛ መንገድም ላለመሄድ ያስቸገረን ያስለሆነ ቅድሚያ ያ ይምጣና ከዛ በኋላ ሳይንሳዊ በሆነ መንገድ ቫልዩሮች ቫልዩ አርገው ቅድም ባልከው በቃ የቤቱን የመሬቱን ኤቭሪ ነገር ማቴሪያሉን የመሰረተ ልማት አቅርቦቱን ሎኬሽን ዋይዝ ያሉ ልዩነቶችን ሁሉ መሰረት ባደረገ መንገድ እንደሚታይ አዋጁም ያኔ ማሻሻል ሳያስፈልገው ዘዋጅ ላይ ስለተመለከተ በዛ መንገድ ወደ ትግበራ ይገባል ማለት ነው። እስከዛ ግን ያለው የገበያ ዋጋ ይቀጥላል። የመጀመሪያ ደዋያችን ላነሳው የአዋጁ የተፈጻሚነት ወሰን ዘዋጅ ላይ ያመለከተ ነው። አዲስ አበባ ከተማና ድሬዳዋ ከተማ አስተዳደር እንዲሁም የክልል ዋና ዋና ከተሞችና ለክልል ተጠሪ የሆኑ ከተሞች እንደ ከተማና መሰረተ ልማት ከተሞች የየራሳቸው ሃይራርኪ ያላቸው እንደነ አዲስ አበባ አይነት ሜትሮፖሊታን ሲሪ ከተማ አለ ሲቀጥል ደግሞ ሪጆፖሊ የሚባሉ ለክልል የሚጠሩ አሉ ከዛ ቀጥሎ ወደ ፈርጃን ምናም የሚባሉ ከተሞች አሉ እንደ ከተማቸው እንደ ህዝቡ ብዛትና እንደ ከተማው ስፋት የሚወሰን ማለት ነው ምንድነው በዋናነት አዋጁ ሊመልሰው የተነሳው ጥያቄ የቤት ችግር ላለባቸው በአቅርቦትና ፍላጎት መካከለ ያለ ጋፕ ነው አይደለ? ዋጋ እንዲነር ያደረገ ያለው ሁሉም አሁን ይሄ ችግር በሁሉም ሀገራችን አከባቢዎች አንድና ያው አይደለም። እንደ ያከባቢ ተጨባጭ ሁኔታ የተለያየ ነው። ስለሆነም በዋናነት ፕራይመሪ ጥናትና ጥናቱም ያመለከታቸው ኤሪያዎች እነዚህ ናቸው። በጣም ትልልቅ ከተሞች በሚባሉት ላይ ችግሩ ግዝፈት በጣም ሰፋ ብሎ ይታያል። ስለሆነም ያን ብቻ ብለን አላቆምንም አዋጁ ላይ ወረድ ሲል አሁን ነባራዊ ሁኔታዎች በጣም በተሎ ነው እየተለዋወጡ ያሉት የከተሞቹ ምድገት የአጠቃላይ ይሄ የቤት ዋጋ ጭማሪ ሁኔታ እየተቀያየረ ስላለ ምንድነው ያለው በዚህ ደረጃ ተፈጻሚ ይሆናሉ ከዚህ በታች ላሉ ከተሞችም ተፈጻሚነት ያስፈልጋቸዋል ብለው ካሉ ክልሎች እንደሚወስኑ ኃላፊነት ሰጥቷል ስለዚህ ክልሉ በራሱ ተጨባጭ ሁኔታ አንዳንድ ከተሞች የኢኮኖሚ ሴንተር ሆነው
የገበያ የግብይት ኢንዱስትሪ ሴንተር ሆነው ከትልልቅ ከተሞች በላይ ዋጋቸው የቤት ክራይ ዋጋ ከፍ ያለባቸው ሊሆኑ ይችላሉ። ለክልልም ተጠሪ ሳይሆኑ ካላቸው ኢኮኖሚ ትራንዛክሽን የተነሳ እነዛን ሁሉ ኮንሲደር አድርገው ክልሎች ማሻሻል መተግበር የሚችሉባቸውን እድል እየሰጠ ነው አዋጁ አልዘጋም ለክልል ከተሞች ብቻ ብሎ ስለሆነም ክልሎች ከዚህ ተጨባጭ ሁኔታ አይተው ያስኬዱባቸው ሁኔታዎች ይኖራሉ። ያ ምናልባት ሁለተኛው ያነሳው በርግጥ መጀመሪያ ላይ አንስተውታል መልሶታል እንደው ግልጽ ለማድረግ ቢያመከንም በነበሩ ሁኔታ ነው የሚከተለው ወይስ የክፍያውን የሚለውን የኮንዶሚኒየም ጥያቄዎችን ሲያነሱ ነበርና እንዴ? አዎ ያው ለሁሉም መኖሪያ ቤቶች ነው እንግዲህ አዋጅ ተፈጻሚ የሚሆነው። መኖሪያ ቤት ስንል የጋራ መኖሪያ ቤቶች አሉ፣ አፓርትመንቶች አሉ፣ በቃ ለመኖሪያ ቤት አገልግሎት እየተሰጡ ያሉ አንድ ክፍልና ከዛ በላይ ያላቸው ሙሉ ህንጻም ሊሆን ይችላል ሌሎች የመኖሪያ አገልግሎት ያላቸው ለክራይ አገልግሎት ለሚውሉት ነው። ቅድም ያልኩ ነው አሁን ያለውን የዋጋ ለማሻሻል ለማስተካከል ምንችልባቸው ቅድም በአዋጁ ስልጣን ተሰጥቷል። በቃ ያ አንቀጽ 10 ላይ በተቀመጠው መንገድ ሚኒስትሮች ምክር ቤት ደንብ ሲያወጣ ፕሮፐርቲዎች ቫልዩ የሚደረግበትን አሰራር ደንብ ሲያወጣ ያኔ አሁን ማርኬት ላይ ያለው የቤት ፕራይስ የሬንት የሚሆን የሽያጭ አግባብነት አለው የለውም የሚለውን ቫልዩ አድርጎ ያሳውቃል ማለት ነው። እንደውም የምናስበውኛ ቫልዩዎቹ የገቨርንመንት አካል ብቻ አይደሉም የሚሆኑት ፕራይቬቱም ሴክተር እንዲሰራው ጭምር ነው። ቫልዩርስ ሆኖ ፈቃድ አውጥቶ ያንን የገቨርንመንት አካል ትራያንጉሌት ነው የሚያደርገው። ፕሮፐር የሆነ ቫልዩ ነው ያደረገው ፕሮፐር ያልሆነ ነው የሚለውን ማለት ነው። ቫሪያብሎችን ተጠቅሞ ማለት ነው። ሶ ያስ ባልሆነበት ላይ አሁን ገብቶ ዋጋውን ማሻሻልም መቀየርም የራሱ የሆነ ብዙ ተጽዕኖዎችም ውስብስብነትም ስላለው እስከዛ ድረስ ባለው ዋጋ እንዲቀጥልና ተጨማሪዎች ላይ ነው አሁን ከዋና ከክራይ ዋጋ በላይ ዜጋውንም እንዳይረጋጋ ያደረገ ያለው አንዴ ከተከራየ በኋላ ጊዜን ታሳቢ ያላደረገ የገቢ መጠን ታሳቢ ያላደረገ በጣም ፈጣን የሆነ የዋጋ ጭማሪ ቤቶች ላይ ስለሚመጣ ያን ግን ማድረግ አይችልም። ያንን የመለሰ ነው ይሄ አዋጅና በዛ መንገድ ቢወሰድ መለሰ ነው ዞር ያለን። ሄሎ ሄሎ ተነስተልን ንተወቅ ሰኝ አሳሳ ባላሉ ካልተሰራ እሺ ጥያቄ አሰባሰት ካለው ይከተሉ። ኦኬ እኔ እንደ አሳብም እንደሳይቱም የምሰጠው ነገር አለ ይከተሉ እየሰማን ነው። እና መንግስት ይሄን አስቦ ቤት ክራይ ላይ አዋጅ ማወጁ ጥሩ ነገር ነው ደስም ብሎናል። እና ሌላ ደግሞ እኔ እንደ አስተያየት ማንሳት የፈለኩት አሁን የተለያዩ ቤቶች አሉ አሁን ለምሳሌ 3 በ4 2 በ3 የሆኑት አሉ ዋጋቸው ጣራ የነኩ ናቸው። አሁን 8000 7000 እንደዚህ እየተከራየን አንድ የመንግስት ሰራተኛ ደሞዙ 4000 5000 እየተከፈለው መክፈል አይችልም። እና ይሄን በካሬ አንድ ቤት ክራይ የሚከራየው በካሬ ሜትር ቢሆን በዚህ ታስቦበት ቢሰራበት ጥሩ ይመስለኛል። መንግስት ይሄን ምን አስቦበታል እንግዲህ ነው። አመሰግናለሁ። እሺ እናመሰግናለን። ይሄን ወደ መጀመሪያው የሚመጣ ነገር ነው መጨረሻ ላይ መጠቅለል አድርገን እንደማሳሰቢያ ምን እናደርጋለን ግን በተለይ የዚህ ያከራይና ተከራይ ሁኔታውን ስንመለከተው የዚህ አዋጁን አብዛኛውን ነገሩን የተከራይ መብት ብቻ የሚያስጠብቅ ሆኖ ነው አሁን ዝም ብሎ እንደው ምናየው በሶሻል ሚዲያ ላይ መስሎ የሚታየውና ነገር ግን ምናልባት ለአከራይስ እንደማበረታቻ የተሰራለት ነገር አለ። ሁለቱ ምንድነው የተቀመጠው ነገር ምንድነው አድቫንቴጁ መልካሙ ነገር ምንድነው? ጥሩ በዋናነት ይሄ አዋጅ ሲወጣ የማስተዳደርና የመቆጣጠር ጉዳይ ነው። ኦሬዲ የማስተዳደር ስርዓት ያልነበረው ስለሆነ የአስተዳደር ስርዓት ለመዘርጋት ነው እንጂ አከራዩን ለመጉዳት ተብሎ ይወጣም አይደለም። አንደኛ ለአከራዩ ይሄ አዋጅ መውጣቱ ትልቅ የህግ ማቀፍ አለው። የተለያዩ መብቶችን ክሌም ለማድረግም ጤናማ የሆነ በዋናነት በቃ መመለስ የተፈለገው በአከራዩና ተከራዩ መካከል ግልጽ የሆነ ትራንስፓረንት የሆነ ግንኙነት እንዲኖር ዋጋዎቹም ደግሞ ተገማችና ሚዛናዊ የሆነ ነገር እንዲፈጠር ነው እንጂ አከራዩን ለመጉዳት ተከራዩን ለመጥቀም አይደለም። ለአከራዩም ጥቅም ነው ለተከራዩም ጥቅም ነው።
ይሄን ግን ማስተዳደር መምራት ያስፈልጋል። ይሄን ለመምራት ደግሞ የግማቀፍ ግድ አስፈላጊ በመሆኑ ነው እንጂ ወደዛ አይመጣው በተዛባ መንገድ የሚረዳው አካላት ካሉ ያ ኢንቴንሽን የለውም ማለት ነው። ገበያውን ግን የመምራት ኃላፊነት አለን እንደ መንግስት። መንግስትም ያው አሁን የነጻ ገበያውን እኮ ምን ፈጥረው የነጻ ገበያ እንደው ዝም ብሎ ለገበያ የተተው አይደለም የሚሆነው። ኢትዮጵያን የሚመስል ካለነባራይ ሁኔታዎቻችን ጋራ አብሮ ሊሄድ የሚችል ፕሮግሬሲቭ ሆነ ነው ያደገ ሊሄድ የሚችል ነው እንመሰረታውና አሁን ካለን አጠቃላይ ነባራይ ሁኔታ አንጻር ደግሞ ይሄ ጉዳይ አይደለም በኢትዮጵያ ደረጃ ይቅርና አደጉ የምንላቸው ትላልቅ ሀገራት እንኳን በጣም ከዚህ ጠንከር ያሉ ህጎች ናቸው ማየት ይቻላል አውቶ ገቨርን ያደረጓቸው ያሉት። አሁንም አይደለም እንደውም በጣም ከረጅም አመት በፊት ነው ተግባራዊ ያደረጉ የነበረው። እኛ ሀገር ችግሩ እየሰፋ እየመጣና አስገዳጅ የሆነ መምጣቱ ጊዜ ካልሆነ በስተቀር ጥናቶች ካመላከቱም ቆይተዋልና የዛ ሐሳብ ኢንቴንሽን እንደሌለው በደንብ ቢረዳም ምክንያቱም አክራዩም እኮ ዜጋ ነው ታክስ ከፋይ ነው በዛ ከዛ በላይ ደግሞ እንደ ቤት አቅራቢ አንድ ትልቁ በዚህ በቤት አቅርቦት ላይ ሺፍት ካልናቸው ውስጥ ቤት አቅርቦቱን ማሳደግ የምንችለው ፕራይቬት ሴክተሩን ስናሳትፍ ነው የሚል ጽኑ የሆነ አቋም አለው መንግስት። አሁን እኮ አዲስ አበባ ላይ የሚባል ሌላ ከተማ ላይ ቢታይ ከፍተኛ የሆነ ቤት አቅራቢ እኮ ግለሰቦች ናቸው። ልክ ስሞል ማሲቭ አሁን የፖሊሲ ኢንስቲትዩት ጥናት አጥንቶ ከቤት አቅርቦት አንጻር አንድ ሪኮመንዴሽን ያቀርበልን አለና ብዙን እየተሸከመ ያለው ልክ አሁን ይሄ ኡበር አለ አይደለ የግለሰብ መኪና ተሰብስቦ አገልግሎት ለማሱ እንዲሰጥ ለግለሰብ በግለሰብ ደረጃ ስትወስድ ስሞል ነው ግን ሰርቪሱን ደግሞ ሲሰጥ በጣም ማሲቭን ማበረሰብ ነው ሰርቭ ያደርጋ ያለው። ልክ የኛ አገር ቤቶችም እንደዛ ናቸው። ያኛ አንዳንዱ ስሞል ናቸው ግን ማሲቭሊ ትልቁን ሸክም የተሸከሙት እነዚህ አካላት ናቸው። እነዚህን አካላትማ የበለጠ ማበረታታት እዚህ ስራ ላይ እንዲሰማሩ የማድረግ ትልቁ የመንግስት ኢንተርቬንሽን አካል ነው። ለዛም ነው አሁን እዚህ አዋጅ ላይ ለአክራዊ የተሰጠው ግልጽ የሆኑ ድንጋጌዎች አሉ። ለአብነት አሁን የአዲስ ቤት አሁን አንድ ሰው ሰርቶ አከራያለው ብሎ ቢል ለተከታታይ 4 አመት ከተመዘገበበት ለ4 አመት ዋጋ ጭማሪው በመንግስት ሳይሆን በአክራይና ተከራዮቹ ድርድር በሚፈጸም መንገድ እንዲያስኬድ ለ4 አመት። ከ4 አመት በኋላ ነው አመታዊ ጭማሪው በዚህ በተቆጣጣሪያ ካሉ በተቀመጠው መሰረት የሚያስኬደው። ያ ብቻም አይደለም ቤት ኖሯቸው ለመኖሪያ ቤት ኖሯቸው ለተለያየ አገልግሎት ሲጠቀሙ ኖረው ነባር ሆኖ ማለት ነው ወደ ኪራይ ያልገቡ ቤቶችንም ወደ ኪራይ እናስገባለን ብለው ቢሉ ለመኖሪያ ቤት ኪራይ እናውላለን ብለው ቢሉ ነባር ቢሆንም እንኳን አዲስ ወደ ኪራይ እየገባ ያለ ከሆነ ለ2 አመት ደግሞ ለነሱም እንደዚህ አይነት ማበረታቻው ተቀመጡበት ሁኔታዎች አሉና ያከራዩንም መብት ቤቱን እንዴት የባክራይና ተከራይ መካከል ውላለ ከሁሉ ቀጥሎ ደግሞ 6 ወር ያልናቸውን ጉዳዮች ሳይጠበቅ አከራዩ ውል የሚያቋርጥባቸው ደግሞ የተሰጠው ድንጋጌዎች አሉ። በዚህ አዋጅ ላይ የቤት ኪራዩን ዋጋ ማለት የቤት ኪራዩን በወቅት ካልከፈለ ለምሳሌ በመጀመሪያ ጊዜ ለ15 ቀን አዘግይቶ ከከፈለ ለሁለተኛ ጊዜ ከ7 ቀን በላይ ካዘገየ ቤቱን የማስለቀቅ መብት ለማን ተሰጥቷል? ለአክራዩ ተሰጥቷል። ቤቱን ፕሮፐርሊ ደግሞ ካልያዘው ሆን ብሎ ቤቱ ላይ ጉዳት የሚያደርስ ከሆነ ዘላቂ ጉዳት ያደረሰ ከሆነ የጸጥታ ችግር ቤት ውስጥ የሚፈጠር ከሆነ ቤቱን ከአላማ ውጪ ከተጠቀመው የሁሉ ቅድመ ሁኔታዎች ለማን ተሰጥቷል? ለአክራዩ ተሰጥቷል። ሚዛናዊ የሆነ ግንኙነት እንዲኖር ነው እንጂ ወደ አክራዩ ያደላ ሚዛን የሳተ ግንኙነት እንዲኖር ተደርጎ አዋጁ ላይ አልተመላከተም በሚገባና ምናልባት በተሟላ መንገድ አዋጁን ባለማየት ካልሆነ በስተቀር የተቆራረጡ መረጃዎች ደርሷቸው ካልሆነ በስተቀር አዋጁ ሲደርሳቸው በሚገባ ይረዱታል ብዬ አምናለሁ። በተከራይ በኩልስ ምናልባት እንደው በደንብ እንየው ብዬ ስላሰብኩኝ ነው በተከራይ በኩልም የሚያገኛቸው መብቶችን በደንብ እንየው ምን ያክል ጊዜ ነው በውሉ መሰረት ሊኖር የሚችለው ከዛም ባሻገር ደግሞ መልቀቅ ቢፈልግ በማንኛውም ሰዓት ተነስቶ መልቀቅ ይችላል ወይ የሚለውንም ጭምር እንየው። ጥሩ በተከራዩ በኩል የተሰጡ ፕሪቪሌጆች ምንድናቸው? አንዱ የኪራዩ የውል ጊዜ 2 አመት ነው። ከ2 አመት በታች
እንዲ ክራይ አይፈቀድም ማለት ነው ስለሆነ ማንዱ ሱ ነው ፕሪቪሌጅ ሌላኛው ደግሞ መልቀቅ ይፈልግ ተከራዩ ራሱ መልቀቅ ሊፈልግ ይችላል መልቀቅ ስለፈለገ ግን ዝም ብሎ አይለቅ ምክንያቱም አክራዩም የራሱ መብት አለው ይሄ ነው እንግዲህ ቢዛናይ ስንል አክራዩም መብት አለው ተከራዩም መብት አለው ተከራዩ ስለፈለገ ብቻ አቴኒ ታይም ይለቃል አይልም ይሄ አዋጅ ምክንያቱም አክራዩ አክራይቶ ነው ገቢ ምንጭ አድርጎት የሚጠቀመው የሱም ጥቅም እዛ ላይ ማጣት ስለሌለበት ሁለት ወር አስቀድሞ ለአክራዩ መግለጽ አለበት ነው የሚለው ቤቱን ከውል ዘመኑ ቀድሞ ለቃለው ብሎ ቢል ለአክራዩ ቀድሞ ማሳወቅ መቻል ይኖርበታል በዛ ነው የሚመረው እንጂ በፈቀደ መንገድ አይደለም ሶ ሚዘርናይ ስንል እንግዲህ እንደዚህንም ከዚህ ቀደም በጣም ትንሽ አዲስ አበባ ላይ ወጦ በነበረው መመሪያ መሰረት ትንሽ በተከራይና በአከራይ መካከል ወደ ግጭትም ያመሩ የነበረው ክራዩ ላይ አንደኛ በተለያየ መልኩ የተለያየ ሐሳቦች ያነሳሉ በወጦ ህግ ውጭ አከራዮች ማለት ነው ምሳሌ ቤቱን ላድስ ሆኖና አቤት ማደስ ከፈለገ አንድ ሰው መልቀቅ ይችላል የሚል ሐሳብ ሲነሳ ከዛ በኋላ በቃ ቤቱ ላድስ ሆኖ ስለዚህ ሊቀቅ ይላሉ ግን ቤቱ ሳይድስ ደግሞ ሌላም ያከራዩበት የተለያዩ ነገሮች ነበሩስና እንዲህ አይነት ነገሮችንስ እንዴት ነው ልንቆጣጠር የሚቻለው ይሄን እንግዲህ ባጓቡ ምላሽ ሰጥቷል አዋጁ ፕሮፐርሊ ማለት ነው ለሁለት አመት ውል ሲገባ እነዚህ ሁሉ ቅድመ ሁኔታዎች አብረው እንዳሉ ይታወቃል ማለት ነው አንዱ ቤቱ መታደስ ከተፈለገ በምን ጊዜ ነው ሊታደስ የሚችለው የሚለውን ሁለት አመቱ ካበቃ በኋላ ነው ድድሳት ሊሄድ የሚችለው ግን እንደስፈላጊነቱ በመሃል ከፍ ያለ ጉዳት ቤቱ ከደረሰበት ሊያድስ የሚችልባቸው ሁኔታዎች አይኖሩም ብለን አናስብም ያ ግን ከተከራዩ ጋር በሚኖረው ስምምነት ነው እንጂ አሁን አንድ አሁን ሰዎች ይሄን ምክንያት ፈጥረው የሚያወጡበት አንደኛው ምክንያት ዋጋ ለመጨመር ነው በዚህ አዋጅ ግን ስለሚመዘገብ ያ ቤት ስንት ብር ነው የተከራየው? ያድሰውም ራሱ ነው ራሱ በራሱ ዋጋ ነው መልሶ የሚያከራየው እንጂ በፈለገው መንገድ ዋጋ ጨምሮ ላይከራይ የሚችልበት ሁኔታ የለም። ለዚህ ደግሞ ምን አይነት ማስረጃዎች ናቸው እንዲቀርብ የሚፈለጉት? የቤት ክራይ ሲከፈል የክፍያ አከፋፈል መንገዱ በኤሌክትሮኒክስ ነው በካሻ ላይ ሆነም ማለት ነው እንደ ማስረጃ ሆነ አንዳንድ ጊዜ ሌጋሊ ሰው ይሄን ያክል ተዋውያለው ብሎ ለህግ ያስገባና ኢሌጋሊ ደግሞ ወይ ከዛ በላይ ወይ ከዛ በታች ይከፍልበት ትራንዛክሽን ሊኖር የሚችልባቸው ሁኔታዎች ይኖራሉ። ይሄንንም ለመከላከል ጭምር የክፍያ ሂደቱ በባንክ በተለያዩ አሁን በዲጂታል በሆኑ በክፍያ መንገዶች ተከፍለው የዛ አግባብነት ያላቸው ድረሰኞች አብሮ ተያይዘው መቅረብ መቻል አለባቸው። ያ ሲሆን እዚህ ቅድም የተባለውን ህጋዊ ያልሆኑ ግብይቶች ያስቆመልናል ማለት ነው። ይሄን ይፈታ ስለሆነ አይ ቲንክ ያ ችግር አይመጣም አይኖርም ብለን እናስባለን። ያው ተከራዩ መብቱን መጠበቅ አለበት አከራዩም ደግሞ ለመብቱ መቆም አለበት። በጣም ጥሩ መለሳል ወደ ሐሳባችን። ተመልካቾቻችን ወደ ውይይታችን ተመልሰናል። የዛሬው ውይይታችን የቤት ክራይና አዲስ አዋጅ ላይ ትኩረት አድርገን ውይይት የምናደርገው እንግዳችን ደግሞ ወይዘሮ ሄለን ደበበ ናቸው። የከተማና መሰረተ ልማት ሚኒስትር ዴታ ናቸው። እንግዲህ ቅድም እያነሳን የነበረው አጠቃላይ የመኖሪያ ቤት ክራይና አዋጁ ምንነት ላይ ትኩረት አድርገን ስናነሳ ነበር። በተለይ አሁን የሚቆጣጠረው አካል ደግሞ እስኪ እንምጣ። ተቆጣጣሪው አካል ማን ነው? እንዴትስ ነው የሚቆጣጠረው? በየቦታውስ ማግኘት ይችላል? ከመቼ ጀምሮ ነው ራሱ የሚጀምረው የሚለውን እስኪ እንመልከተው ደግሞ። እሺ መልካም። ተቆጣጣሪ አካል ተብሎ ያው እዚህ በትርጉም ክፍል ላይ የተሰጠው ትርጓሜ አለ። ተቆጣጣሪ አካሉን የመሰየም ስልጣን ያለው የክልሎች ነው። ተቆጣጣሪ አካል ስንል ያው በአዋጅ የቤትን የማስተዳደር ኃላፊነት ለከተማና መሰረተ ልማት ተሰጥቷል። ስለዚህ ስከታች ድረስ የከተማና መሰረተ ልማት ሚኒስቴር መስሪያ ቤት ጋር ሴክቶሪያል ያሉ ወደ ታች ወደ ክልል ወደ ዞን ወደ ታች ሲወርዱ አላቸው የተለያየ ስያሜና ያ ነው ተቆጣጣሪ አካል ሆኖ የሚሰየመው። ግን የሚሰየመው ማን ነው? የክልሉ ነው ኃላፊነት የሚሰጠው። ከዛ አንጻር ያው ይሄ ስራ ከዚህ ቀደም ከተማና መሰረተ ልማት ላይ እየተሰራ ስላልሆነ በተለይ ውል ነክ ስራዎችን ሲፈጽም የነበረው የውልና ማስረጃ በፍትህ ሚኒስቴር ውልና ማስረጃ የሚል ተቋም ስለሆነ ንሱ አንደኛ ያላቸው ልምድ አለ፣ ቴክኖሎጂ አለ። ከዚህ አንጻር አብሮ ተደጋግፎ ይሰራሉ። ለተቆጣጣሪው አካል
عند دغاف بيسدوا يونا ناولنا ماسرجا በዛ መንገድ ተቆጣጣሪ አካል ከተሰየመ በኋላ በጋራ ሆነው የሚሰሩበት ነው የመሰየም ኃላፊነት የክልሎች ነው ማለት ነው ጥሩ እመጣለሁ በዛሬ ስልክ አለ ሄሎ ሄሎ ጤና ይስጥልን ማን ንበል ጤና ይስጥልኝ አረጋ ባላል ከተክላይ ማሚ እሺ አቶ አረጋ ጥያቄዎትን ያንሱ እሺ ስለ ኪራይ ተከራይና ከራይ አይቺ ስናስቴት ለመስጠት ና አኔ ተከራይቺ ነበር ምኖር እሺ እና አሁን ውጣ ተብዬ በቃ ተብያለሁና አቤቱታ የት ነው የሚነገረው የት ቦታ ነው ይሄንን ሰላም ብዙም እንትን አይባልም ቀበሌን ስትሄድ ተቀባይነት የለውም እና ይሄንን ለማወቅ ፈልጌ ነው ማለት አዋጁ ከወጣ በኋላ ነው ወይስ እንደው በመደበኛው ጊዜ በነበረው ሁኔታ ነው ይሄን መሰረት አድርጎ ማለት አዎ ቤቱ ላይ 15 አመት ኖር ያለው ተከራይ ነው እሺ የቀበሌ ቤት ነው እና ግን አሁን አዋጁ ያው ለስድስት ወር ለአመት ምናምን ሲታወጅ ቆይቷል ከዚህ በፊት እንደዚህ በሚባልበት ወቅት ቆይቻለሁ ግን አሁን በዚህ ወር ውስጥ ውጣ ለቀቀ ተብዬ ሰላምና የግል ቤት ነው የምንድን ነው የቀበሌ ቤት የቀበሌ አዎ የቀበሌ እና ሰላምና ጸጥታ ቢሮ ተጠርቷል ተብዬ እዛ ሄጄ አፈርመው ለአራት ጊዜ ገደብ ተሰጥቷል እንድትወጣ ተብዬ ማለት ነው እና ይሄንን እንዴት ነው ይቻላል ወይ ማስወጣት አዋጁም አሁን ተቀባይነት አለው ወዱ አይሰራም ወይ ለማለት ፈልጌ ነው። ጥሩ እሺ። በገባን እንግዲህ ሐሳቡን እንደመለስን መከራለን እና መሰግናለን። እሺ። የቀድሙን ሐሳባችን ላይ እንመጣለን። በተለይ ይሄን ጥያቄያቸውን ምናልባት ማን ሊመረከተው ይችላል የሚለውን ነገር የቀበሌ ቤት ነው ያሉት። የግል ቤቱ ከዛ ጻራ ያነሱት እሳቸው? አሁን ለውጣ ብለውኛል ነው የሚለው ለ15 አመት ምድርበታለውን ውጣ ብለዋልና ከአዋጁ ጋር የሚገናኝ ነው የመንግስት ቀበሌ ቤቶችንም ጭምር ገበርን የሚያደርግ ነው አዋጁ እንዴት ነው የሚለውን እስኪ እናንሰውና ችግር የለውም ወደ ቀደም ሐሳብ ይመጣሉኝ ጥሩ ይሄ አዋጁ የመኖሪያ ቤት አሁን ያቀረበ ያለው በእኛ ሀገር ተጨባጭ ሁኔታ ግለሰብ ብቻ አይደለም መንግስትም ያቀርባል አንዱ ተፈጻሚነትም የመንግስት ቤቶች ላይም ጭምር ነው ግን ተፈጻሚ ቢሆነው አሁን ደዋያችን ከመያነሱት አንጻር አይደለም እሱ ያው የሚተዳደርበት የመንግስት ወይንም የቀበሌ ቤቶች ለማን ይገባቸዋል እንዴት ይተላለፋሉ እንዴት ይተዳደራሉ የሚለው ቀደም ብሎም የሚሰራበት አሰራር ህጋዊ ማቀፍ ያለበት ነው የራሳቸው አላቸው አለው የራሱ ህግ አለው በዛ መሰረት ነው የሚፈጸመው ይሄ አዋጅ ግን ሲወጣ ከክራይ አንጻር ያለውንና ከውል ጋር ያለውን ነው አሁን የቀበሌ ቤት በየአመቱ ክራይ መከፈል አለበት መታደስ አለበት ያም ሆኖ ግን አከራዩ ተከራዩ ባለቤት ሲሆን ነው ተከራዩ ደግሞ የራሱን የሆነ ቤት ሲያፈራ ሲኖረው ይለቃል ነው ምክንያቱም ለለለው ደግሞ ያ ቤት የሚፈልግ የህብረተሰብ ክፍል ብዙ ስለሆነ ረጅም አመት ስለኖረ የራሱ ነው ማለት አይደለም የመንግስት ቤት ነው ቤት ሳይኖረው ሊኖር ይችላል እዛ ቤት ይያለ ደግሞ የራሱን ሀብት አፍርቶ ወይ ጋራ መኖሪያ ቤት ደርሶት ወይ በተለያየ መንገድ በስጦታ በውርስም የራሱ የሆነ ፕሮፐርቲ ካፈራ ያው አክሰስ አይደል ቤት ማለት መኖር ለመኖሪያነት ነው የመንግስት ቤት ደግሞ ንብረትነቱ ዞሮ ዞሮ የመንግስት ነው ለመጠቀም ነው በአጋጣሚ የደዋዩ ጥያቄ የቀበሌ ቤት ይሁን እንጂ ከግለሰብ ተከራይተው መሰለኝ ሲኖሩ የነበረ አዎ እንደሱ አይነት ነገሮች ኢንፎርማሊ ወደኛም እየመጡ ነው ያሉት ያንን ተመልክቶ የወጣ በሚኒስትሮች ምክር ቤት የተላለፈ ውሳኔዎች ነበሩ በወቅቱ ውሳኔዎችን ከመስተግበር አንጻር ሁሉም ክልሎች ከተማ አስተዳደሮች በኩል አልሄዱበትም ይሄ ግን ኮምፕሊትሊ ኢሌጋል ነው የቀበሌ ቤት ለዛ ሰው ነው እንጂ ተላልፎ የተሰጠው ውል ከአግባብነት ካለው የመንግስት አካል በክፍለ ከተማው በወረዳው ጋር ውል የገባ አካል ነው መብት ሊኖረው የሚችለው እንጂ ያ ውል የገባ አካል እንደገና ሌላ ቤት ለሶስተኛ አካል አስተላልፎ ማከራየት አይችልም። ይሄ ቤተኛው ምን አግባብነት ያለው አይደለም።
ይሄንን ቀድሞ ነው እንደውም ይሄ ሌት ነው የሆነው ቀድሞ ክሪያቱም ውሳኔ ተላልፏል አንደኛ ኢሊጋል ነው ሁለተኛ ያልተፈለገ አይነት ግንኙነትም ስለሚፈጠር መጀመሪያ ውሳኔ ተላልፈበት ነው ውሳኔ ከመዘግየት ባሻገር ይሃዋጅ ግን ገበርም ያደርገው ኪራይ ላይ ያለውን ጫና ለመቀነስና ውላ ያለውን ዜጎች ተረጋግተው እንዳይኖሩ በተከራዩበት አጭር ወቅት ከቤት ውጡ ዋጋ ሊጨምር ነው ላሳደስ ነው እየተባለ የተለያየ ጫና የሚደርስባቸው ለመቀነስ እንዲሁም አከራዩ ደግሞ ከተከራዩ አንጻር የተለያዩ በወቅት ክፍያ ማይከፈሉት ሌሎች መብቶችን አብሮ ተያይዞ ለመፍታት የተዘጋጀ ነው። እሺ የለም ስልክ አለን። ሄሎ ጤና ይስጥልን። እግዚአብሔር ይመስገን ሰላም ነው። እሺ እንተዋወቅ። ዮ ማን ዘላለም ይባላል። እሺ ዘላለም ከዚህ ከአምፎ ከሚባል ቸገር ሲቲ መንግስት እንደ መንግስት ይሄንን ችግር መፍታት ያለበት በአቅርቦቱ ላይ ነው እንጂ አሁን በዚህ ይፈታል ብሎ ነው የሚያምነው። እሺ ይሄ ጥያቄ ይሄ ነው ነው። እሺ አመሰግናለሁ። ይሄ አቅርቦት ላይ ወደ ኋላ እንመጣበታለን። የቅድም እያነሳን የነበረው ይሄ ተቋሙ ላይ ምዝገባ በሚያካሄድበት ጊዜ እንዴት ነው የሚከናወነው የተሰጠው ስልጣን ስለማን ነው የሚለውን እያነሳን ያለ ነው የሶን ጥያቄ መስሉ። በተለይ የሰነዶች ምዝገባ እና ማረጋገጫ ተቋም ላይ ከሆነ ነው ምዝገባም ከያዱም አይደለም በከተማ መሰረተ ልማት መዋቅር ስር ነው። አሁን ለምሳሌ አዲስ አበባን ብንወስድ አዲስ አበባ ከተማ ላይ እስከ ክፍለ ከተማ እስከ ወረዳ ድረስ የቤቶች የአዲስ አበባ ከተማ የቤቶች አስተዳደር ጽፈት ቤቶች አሉ። ወረታች ሲወርዱ ባለቤት የሚሆኑት ከተማ አስተዳደሩ ለዚህ ክፍል ኃላፊነት ይሰጣል ማለት ነው ያቋቁማል ካለ በኋላ ያ መዋቅር ነው ታች ያለው ፓራሌል ያለው አቻ መዋቅር ይሄን ጉዳይ ያስፈጽማል። የሰነዶች ማረጋገጫ ያው ልምዱ ስላለው አብሮ ይሰራል ነው ምክንያቱም ከዚህ ቀደም የተለያዩ ሰነዶችን የማረጋገጥ ውል የማዋዋል ኃላፊነት ስላለው ያንን ለመጠቀም ካልሆነ በስተቀር ስራው መስራት ምክንያቱም ሰነዶች ቢሰራውም ችግር አልነበረውም ግን ምዝገባ ብቻ አይደለም ይሄ ተቆጣጣሪ አካል የሚሰራው አንደኛ ሰነዶች በጣም ብዙ ስራዎች አሉባቸው እኔም እሱን በማሰብ ነው ብዙ ተገልጋይም አለው ከዛ አንጻር የምዝገባ ሂደቱንም በጣም የተንዛዛ ያደርጋል። ሁለተኛ ደግሞ ይሄ ተቆጣጣሪ አካል መዝግቦ ብቻ አይደለም የሚተው አንዋሊ ጥናት ያጠናል ጥናት ሲያጠና የኢኮኖሚውን አጠቃላይ ሁኔታ ጥናት ያጠናል ማህበራዊ ሁኔታውን ጥናት ያጠናል የቤቱን ሁኔታ ጥናት ያጠናል ይሄን የማጥናትም አጠቃላይ ሁኔታቹን በአዋጅ ስልጣን የተሰጠው የከተማና መሰረተ ልማት ሚኒስቴር ነው። ከዛ ተነስተው ነው ወደዚህኛው መዋቅር የመጣው። በጋራ ምን ሰራው ግን ቀደም ካልኩት ልምድና የብቁ የሰው ኃይል አላቸው ቴክኖሎጂ አላቸው ስራውን ለማፋጠን አግልግሎቱንም በተሻለ ቅልጣፌ ለመስጠት በዚህ መንገድ ለማስኬድ ነው የታሰበው። ከተፈጻሚነት መቼ እንዴት ያልከው ላይ አንስተሃል አይደለ? የምዝገባ ሂደቱን እኛም አሁን በዚህ መድረክም ነገም ደግሞ ከክልሎች ጋር መድረክ አለ ክልሎችን ጠርተናል። ለምንድን ነው የጠራነው? ይሄ አዋጅ ተፈጻሚ የሚሆነው ከመጋቢት 24 ጀምሮ ተፈጻሚ ነው ከወጣበት ጊዜ ጀምሮ ስለሚል ማለት ነው። ኢሚዲየትሊ ክልሎች ተቆጣጣሪውን አካል መሰየም አለባቸው። ሰይሞ ወደ ትግበራ መግባት አዋጁ በወጣ በአንድ ወር ውስጥ ምዝገባው መካሄድ አለበት። ካላለቀ ነው እስከ 3 ወር ድረስ ሊራዘም የሚችለው። ስለዚህ ጊዜ የሚወስድ ጉዳይ ስላልሆነ በፍጥነትም ወደ ትግበራ መግባት ያለበት በአከራዩም በተከራዩም መካከል ያሉ አሁን የተለያዩ አረዳዶችንም ለመግራት ስለሚያስችል በዚህ መንገድ አዋጁ በወጣ በአንድ ወር ውስጥ ክልሎች ከሰየሙ በኋላ ኢሚዲየትሊ ይሰይማሉ። በየአካባቢው ባሉ የመገናኛ ብዙሃን አማራጮች ያሳውቃሉ። በዛ በተገለጸው ጊዜ ውስጥ አክራይና ተካራይ ወይንም ህጋዊ ወኪሎቻቸው በጋራ ሆነው መጥተው ምዝገባ ያደርጋሉ ማለት ነው። እጥካ እሺ ስልክ አለን። አላ ጤና ስጥልን። ጤና ስጥልኝ። ሰላም ነን። እንተወቅ እንግዲህ አንተንም ቱት አስፈጻሚው እንግዳችንም አመሰግናለሁ። በቅድሚያ ለጣቢያው ክብረት ይስጥልኝ ብላለሁ እላለሁ። ምክንያቱም ጣቢያው ማህበራዊ ኃላፊነትን ይሄን ደግሞ ብዙ ውዝግብና ግልጽ ያልሆነውን አጀንዳ ይዛችሁ ወደ መድረክ ስላመጣችሁ አስተራለቃብነት መስኩኝ እጅግ አመሰግናለሁና ጥያቄና አስተያየት ይኖረኛል።
መልካም ይከተሉሽ በቀድሚያ እንግዳ እንዳሉ ከመጀመሪያ እየተከታተልኩ ነውና ምናልባት ኢትዮጵያ የምትከተለው ይሄ ነፃ እዝ ፖሊሲ የሚባል ነገር አለ አይደለም ነፃ ማለት ምንድነው ዋጋ የመተመን ሰው እንደፈለገ የሚያደርግበት የሚሄድበት የሚተመንበትና መንግስት ደግሞ ሪግሌት የሚያደርግበት ነገር ከፖሊሲ አንፃር የሚታዩ ነገሮች አሉና የቀደም ተሞክሮ የግብጽን የተለያየ ከፍትና መጣ ምናልባት የነዛ ሀገር ተሞክሮች ከኢትዮጵያ ፖሊሲ ጋር ተመሳሳይ ነው የሚያደርጉት ሁለተኛ ደግሞ የሀገርን ሰርዶ በአገሩ በሬ ነው የሚባለውና ምናልባት እነሱ እጥረት ባለበት ማለት ብዙ ዋጋ የሚጨመረው ኢትዮጵያ እንግዲህ ያለን የቤቶች ብዛትና ተከራዩ ብዛቱ በጣም ከሌሎች ሀገር ላይ የሚለየው ምናልባት እኛ ብዙ ቤቶች ላይ ኖሩን ይችላል እነሱ ሪግሬት ያደረጉበት ደግሞ በራሳቸው ሀገር ሊሆን ይችላል ሁለተኛ ደግሞ ክልሎች የራሳቸው ህግ እንዳላቸው ኢትዮጵያ ውስጥ እናቃለንና ይሄ ባንዶች ፈጸማል የተባለ ምናልባት ክልሎች ላይ ሲወድ መጀመሪያ ተማምናችሁ ነው ወይ ሁለተኛ ደግሞ አሁንም ግንዛቤን የምጠይቃለሁ ይሄ ቤት ጉዳይ ሰሞኑን አንድ ነገር የሰማሁት ያየሁትም አለ በቃ መንግስት ካሁን በኋላ ዋጋውን አንስቷል ብለው ግለሰቦችን ይሄን ያስተምሩ ብሎ ያንገላታል ብዙ አዲስ አበባ ማውጣለ ዱሮ አዲስ አበባ ክልል ለስድስት ወር ለሰባት ወር ለአንድ አመት አጨምሩ እያለ የሚሄድበት ነገር ነበር አሁን ግን ይሄ ሆኖ ምንድነው በእኛ ሀገር አሁን እየወጣ ባለው አስተሳሰብ ለአንድ አመት ለሁለት አመት የሚባለው ነገር ላይ እነዛ ሰዎች የሚያደርጉት ማህበረሰቡ መብትና ግዴታው ማወቅ ስላለበት የጨመሩ ካልጨመራችሁ ከዛሬ ጀምሮ ውጡ ተብሎ ገና አዋጅ እኮ ረቂቅ ላይ ነው አንድ ወር ይቀርዋል ከዛ በኋላ ነው ወደ ተግባር የሚመጣውና ማህበረሰቡም ኃላፊነት አለበት እኔ በሆን ነው እክ ስለወጣ ስላልወጣ አይደለም ቤተሰብ እያንዳንዱ ከጎታ ቆለ ምንም ያደርግ ኮቪድ የሚያሳየን ጊዜ ነበር ያን ጊዜ ኑሮ ተወዷል የጭማሪ መጨመር የለብንም ባለበት ቀጥል ባለበት ላይ አሁን ደግሞ ይነቀል ለማስተካከል የተነበረውን ተመን እንዳለለት አደረጉ ይችላል አዲስ የሚመጣው ለምሳሌ አፍተን ነገር ከአዋጁ በኋላ ቤት ይከራይ ይሄ ተቆጣጠረው አካል ጋር ሄደን ነው ምንስማማው ወይስ ደግሞ በነበረበት ቀጥል ይሄን ያህል ሄዶ አከራይተናል ተቀበል ነው ምንድን እነዚህ ነገሮች በጣም በግልጽ መነጋገር አለበት ህጉ ግን አንደኛ ቪዥኑ ምንድነው ጋፖችንም የተለያየ ክንዛቤዎችን እያወጣ እያጠራ ህዝቡን ደግሞ እንዲወያይበት በጃጣቢያ ተወያይቶ ይሄ መጣው እንደዚህ ነው ቀጣይ በዚህ ሄዳለ ደላላውን የማውጣት ደስ ያለኝ ደላላው ነው ቤት የሚጠምነው ደላላው ሁሉ ነገር የሚያደርግ አሁን ደላላው ከዚህ ቦታ ተከራዩም ይጠቀማል መንግስትም በአግባቡ ደግሞ ኃላፊነት ይወጣል ብዬ ስለማስብ ሁላችንም ኃላፊነታችን ማወጣት አለብን ላል አመሰግናለሁ መልካም እናመሰግናለን አስራቀ አጠቃላይ ያነሳው ምንድን ነው ይሄ የሀገራት ተመክሮም ጭምር አንስተዋል ያገራ ተመክሮ ያው እሱን ተቀምሮ ስለሆነ የተሰራው ያለው ነባራው ሁኔታስ እንዴት ነው ከነሱ ሀገራት ጋርና በእኛ ሀገራ ያለው ነባራው ሁኔታ ያው የነጽጽር ሲታይ ራሱ ልዩነቶች ይኖሩታል በክልሎችም እንደዚሁ ደረጃ ያለ ልዩነት ይኖራልና በአንድ ወር ውስጥ ተግባራዊ ቢደረግ ምናልባትም አንድ ወር ጋፕ ስላለ ብለው ያሰቡት ምናልባት ግን ከዚሁ ጀምሮ ነው የሚኖርሰው እንደነሱት ከ አዋጁ ከጸደቀበት ጀምሮ ተግባራዊ ይደረጋል ስለተባለ ረቂቅ ነው ሲሉም ሰማው ልበል አዎ በዛ ደረጃ ነው ተረዱት በርግጥ ግን አዋጁ ከወጣ ጀምሮ ብለው ስላሉ እርሶ በዛ ደረጃ ብናየው ምናልባት ግን ተጨማሪም ዝም ብለን ግልጽ ያደረግነው መሄድም እንችላለን ቀድሞ ያነሱት ቢሆንም ጥሩ ነው የተነሳው ጥያቄ ከደዋያችን የሀገራት ተሞክሮ ዝም ብሎ አልተወሰደም ቀደም መጀመሪያ ላይ መግቢያ ላይ ለመግለጽ እንደሞከርኩት ለኛ ይሄን ምክር ሐሳብ የመጣው ጥናቶችን ነው ምን ይመስላል በኢትዮጵያ ላይ ያለው በኢትዮጵያ ከተሞች ላይ ያለው የመኖሪያ ቤት ኪራይ ዋጋ ምን ይመስላል የሚለው ጥናት ተደርጓል በእኛ በገለልተኛ አካል የተጠናው ጥናት ግን ያመጣው የዋጋ ጭማሪው አጠቃላይ ኢኮኖሚያዊ ለውጦችን ታሳቢ ያደረገ እንዳልሆነ በአንድ ወገን እንትን ላይ በጣም የተመሰረተ መሆኑን አመላክቷል ስለሆነ የህግ ማቀፍ እንደማያስፈልገው በግልጽ ያስቀምጣል ማለት ነው ወደ ሌሎች ሀገሮች ስንሄድ አሁን ከነጻ አሁን ኢትዮጵያ የምትከተለው የገበያ መር ኢኮኖሚ አካሄድ ነው ነጻ ገበያን ጨምሮ ማለት ነው ያ ማለት ግን እንደው ኢትዮጵያን ማይመስል የለየለት ነጻ ገበያ ነው የሚል አይደለም እያደገ የሚሄድ ነው የነጻ ገበያ ሁኔታው ስለሆነ በእኛ ሀገር በአንዳንድ ጉርሶች ላይ አይተሞች ላይ የዋጋ የሚጣልባቸው ሁኔታዎች አሉ። ይሄ ግን ከነዛ ጉርሶችና አይተሞች እንደውም የተለየ ባህሪ ያለው ነው። ቤት አንደኛ መሰረታዊ ፍላጎት ነው። ሁለተኛ ለዜጎች ኢኮኖሚያዊ፣ ማህበራዊ፣ ሶሾ ኢኮኖሚክ ላይ ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። የዜጎችን ምርታማነት፣ ውጤታማነት ለማረጋገጥ እጅግ በጣም ወሳኝና አስፈላጊ ነው። ይሄ በመሆኑ ነው ነጻ ገበያ የለየለት አሜሪካውን በጣም ገበያ መር በጣም የከረረ ካፒታሊዝም ትራት ምትከተል ሀገር ናት። ግን ኮንትሮል ታረጋለች በህግ በአዋጅ ቤት ኪራይ ዋጋን
properly control ታረጋለች run ታረጋለች አይደለም በእኛ ሀገር ደረጃ ይቅርና ማለት ነው ሶ ይሄ እንደዚህ በጣም የለየለት የሚከተሉም ያስኬዳሉ እንደነ ቻይና ደግሞ የገበያ መር አይደለም ይባላል በአስራ ደረጃ ግን properly purely የሄዱ ያሉበት የገበያ መር ነው ግን እንደዛም ሆኖ ለቱም ድርቤና ያርጋሉ የሌሎችም ሀገሮች አሁን የተከስናቸው የገበያ መር ወይንም ነጻ ገበያ መር የሚባለውን የሚከተሉ የፖሊሲ አካዳሚ የሚከተሉ ሀገራት ናቸው ቤት እንደ ሌሎች ጉድሶች ለገበያው የሚተው መሆን የለበትም የሚለው ለዜጎች ካለው አጠቃላይ ፋይዳ በመነሳትና እዚ ላይ ደግሞ መንግስትም የራሱ ስቴክ አለው ማለት ነው ምክንያቱም ግለሰቡ ቤቱን ሰራው እንጂ ግለሰቡ ቤቱን ሲሰራ ቤት በሰራበት አካባቢ ላይ መንግስት መሰረተ ልማት ያቀርባል የተለያዩ ጉዳዮችን is part of it government ብዙ ነው ኢንቨስት ያደረገን ያለ ነው ሶ ጸጥታ ያስከብራል ደነት ያስከብራል ስለሆነም የፕራይቬት ኢንቲቲ ብቻ ነው ብለመተው ጉዳይ አይደለም ማለት ነው ግቨርንመንትም ያለበት ነው ወደኛ ሀገር ስናመጣው አንዳንዱ ነገር ቀድሞም ትንሽ ለቅቅ ተደርጎም የነበረና የህግ ማቀፍ ብዙ በየሁኔታዎች በአለም ኖሩ በራሱ ችግሩን ይጎላ ያደርገዋል ብለን እናስባለን ምክንያቱም በብዙ ሀገራት ንጻሪ ውስጥ የሚገባ የቤት ዋጋ በእንዲመልኩ መናሩም ለምሳሌ የመሬት የመንግስት ነው አይደለ የመንግስትና የህዝብ ነው የመንግስትና የህዝብ በፖሊሲ ደረጃ ማለት ነው ስለዚህ አሁን ውድ ያደረገው ብዙ ቦታዎች ላይ አንድን ቤት ውድ የዛው አካባቢም የመሬት ዋጋም ጭምር ነው እንደመነሻ የሚሆነው ሁለተኛ ኢንፍራስትራክቸሩ ነው የመሰረተ ልማት ለምሳሌ የተስፋፋባቸውና በቂ የውሃ የኤሌክትሪክና ሌሎች የመንገድ አቅርቦት ያለባቸው አካባቢዎች ዋጋቸው የናረ ነው ስለዚህ በዚህ ውስጥ ደግሞ የማን ነው ከያንዳንዱ ማህበረሰብ የተሰበሰበው ታክስ ነው አይደለ የመሰረተ ልማቱን የሚገነባ ያደረገውና መንግስት እንዲመልኩም አንዳንድ ቦታዎች ላይ አጠቃላይ የዜጋውን የዕለት ተዕለት ኑሮን ገበርን ማድረግም እንደ ግዴታም ይመስለኛል ነው በደንብ properly ያው ወደ ሌላው ጉዳይ እንምጣና ለምሳሌ የኪራይ ውል ማቋረጥን ቢኖር ከዚያ ባሻገር ደግሞ የተከራይ ውዝግብ ቢኖር እንዴት ነው ሊፈታ የሚችለው በአከራይና በተከራይ መካከል ጥሩ በጣም ጥሩ ምናልባት ከአዋጁ አንጻር ደዋያችን ያነሱት ላይ አንድ ሐሳብ ልጨምርና ረቂቅ አይደለም አዋጁ ኦሬዲ አዋጁ መጋቢት 24 በህብ ሰውካሽ ምክር ቤት ጸድቋል የአዋጁም ተፈጻሚነት ከጸደቀበት ዕለት ጀምሮ ነው ስለሆነም የማህበረሰቡ ትብብር ያሉት በጣም ቦልድ ነው እኛም በጣም አንደርላይን ያደረግንበት ጉዳይ ስለሆነ አዋጁ ከመውጣቱ በፊትም ከወጣ በኋላም ያለ ማህበረሰቡ ትብብር የሚፈጸም ነገር ስለሌለ ማህበረሰቡ በዛ መንገድ ይረዳል ያግዛል ሚል የተሟላ እምነት አለን ጊዜም አዋጁ ከወጣ ከዚህ በኋላ ይፈጸማል አይደለም ሚለው አዋጁ ከጸደቀበት ዕለት ጀምሮ ተፈጻሚ ይሆናል ስለሚል ከዛ በኋላ የሚመጡ የውሸት የሆኑ ጭማሪዎች ላይ መብትን ክሌም ማድረግ መብትን ክሌም የሚያደርጋ ካል ደግሞ የት ማድረግ እንዳለበት እየገለጽን ስላለ በዛ መንገድ የሚፈታበት አግባብና አሰራር ስላለ የሚፈጥር ጫናና ክፍተት እንደሌለው ደዋያችን እንዲረዱ ለማለት ነው። ሁለተኛው ጥያቄ ላይ ይመጣሉ ስልክ ስላለ ነው። ሄሎ ጤና ይስጥልን። ሄሎ ሄሎ ጤና ይስጥልን። ሮስተልን እሺ እንተዋወቅ። ሻምበል ይባላል ከጅማ። ሻምበል ከጅማ ይቀጥሉሽ። አዋጁ መውጣቱ በጣም አመሰግናለሁ። እሺ ይቀጥሉ ይሰማን። በተጨማሪ ለማንሳት የፈለኩት ጥያቄ ለምሳሌ አክራይ መካከል በሁሉ ላይ ሪሌሽንሺፕ ሳለ እነዚህ ውሃ እንደምሳሌ ነው የሚያነሳው ውሃ ይሄ ማብራት እነዚህ ነገሮችን በማድረግ እንደምሳሌ ነው ያነሳው ሌሎች ነገሮችን ማድረግ ይቻላል ግን እነዚህን በማድረግ ተከራይን ያንከራተቱ ከግቢ እንዲወጡ እንዳደርጉ የሚያደርግ ነገር የለው ወይ አሁን ለምሳሌ አዋጁ ላይ እንደሰማሁት ከሆነ አንድ ተከራይ የባህሪ ችግር ካለበት ከግቢ የማስወጣት መብት አለው ይላል። እሺ ልክ በተቃራኒው ደግሞ አከራዩ የባህሪ ችግር ቢኖርበት ለሰው ልጅ የሚያስፈልጉ ነገሮችን ቢከለክል
ምን ምን ይደረጋል ይላል አዋጁ ላይ የተጠቀሰ ነገር አለ የሚለውን ለማንሳት ነው። አመሰግናለሁ። እሺ እናመሰግናለን። እንደ ተረዳሁት ማለት ነው ብዙ ጊዜ ያው ካለው ነባራዊ ሁኔታ አንፃር አይደለ? አዎ። ምክንያት ይፈልጋል ያው ማለት በሁለቱ መካከል በአከራይና በተከራይ መካከል በተለይ የዋጋ ጭማሪ ለመጨመር የኤሌክትሪክ ዋጋ ጨምሯል፣ የውሃ ዋጋ ጨምሯል፣ ወይም ደግሞ እንደዚህ አይነት ጎጂ ሲወጡ ደግሞ አይ ውሃ በዚህ ደረጃ መጠቀም አትችልም ኤሌክትሪክም እንደዚህ መጠቀም አትችልም የሚሉ ሌሎች ጫናዎችና የሁለቱን ግንኙነት ከቀደመው ግንኙነታቸው የባሰ ሊያበላሽ የሚችል ሁኔታዎች ሊኖሩ ቢችሉስ የሚል ጥያቄ ነው እኔ በተረዳሁት። እንግዲህ እሳቸው ያነሱትና በብዛት የሚታየውም እሱ ስለሆነ እስኪ ጥሩ ጥሩ ይሄ አንደኛ ያው እዚህ እንትን ላይም ተጠቅሷል አዋጁ ላይ ተከራዩ ለሚጠቀመው አገልግሎት ክፍያ መክፈል አለበት። የመብራት የውሃ አገልግሎቶችን መክፈል አለበት። ከዛ ባሻገር ደግሞ አከራዩ የጥበቃ የጽዳት አገልግሎት የሚከፍላቸው ክፍያዎች ካሉ እሱን ሼር ማድረግ እንዳለበት ፕሮፐርሊ ተቀምጧል ማለት ነው። አሁን ይሄን እንዳያደርግ ክልከላ መሰረታዊ ቤዚክ የሆነ ክልከላ ብለን ምንለው በዚያ አዋጅ ላይ አንደኛ ማስወጣት አይችልም። ሁለት አመት ነው የውል ዘመኑ። በሌላ መንገድ እንኳን ተከራዩ ልውጣ ብሎ ቢል በፍላጎት ማለት ነው ልውጣ ብሎ ቢል ሌላ ተከራይ አምጥቶ የሚያስገባው በጭማሪ ዋጋ አይደለም ማለት ነው። አሁን ሬጅስትሬሽኑ ምዝገባው የሚጠቅመው ለዚህ ነው። ዋንስ ስለተመዘገበ ያ ቤት ቀጣይ አዲስ ተከራይ ሲመጣ ድጋሚ ምዝገባ እኮ ያደርጋል ማለት ነው። በዛ ያስኬድም ምዝገባ ስለማያደርግ ማለት ሲያደርግ ተጨማሪ ዋጋ ጭማሪ ማድረግ የሚችልበት ግራውንድ የለውም። ስለሆነም ጤናማ የሆነ ግንኙነት ፍትሃዊ የሆነ ግንኙነት አዋጁ ይፈጥራል ብለን ስንልም ይሄን ስለሚፈታም ጭምር ነው። አከራዩም ይሄን ማወቅ አለበት። ተከራዩም ደግሞ ምን ምንድናቸው ግዴታዎች፣ ምን ምንድናቸው መብቶች፣ አከራዩ በአከራዩ ሳይድም ይሄን አውቀው በጋራ ግንኙነቱን መፍታት የሚችል ነው። ምክንያቱም ተጨማሪ ጥቅም ስለማያገኝበት ነባሩን ተከራይ ቢያወጣም ምንም ጥቅም ለሌለው ጉዳይ ወደዛ እንዳይሄድ ተከልክሏል። አዲስ ተከራይ ቢመጣም ምዝገባ ይካሄዳል። ምዝገባ ሲመጣ ደግሞ የቀድሞ ተከራይ ስንት ብር እንደተከራየ ዋንስ ሬጅስተር የተደረገ ነገር ስላለ እነዚህ የአዋጅ አንቀጾች ይሄን ስለዘጉ እነዚህን ጉዳዮች የፈታ ነው ብዬ ነው ማምነው። መልካም። ወደ ቅድሙ ጥያቄ ልምጣና ይሄ ተመሳሳይ ውዝግቦች ቢኖሩ ከአነስተኛ ጀምሮ ከአሁን ከተነሳው ከስጋቱ አንጻር ጀምሮ ከፍ ያለው ውጣ የሚል አይነት መንገድ ቢመጣም ከክፍያም አንጻር የተለያዩ ውዝግቦች ቢመጡ እንዴት ነው ይህን ሊፈታ የሚችል? ጥሩ። እንዴት ይፈታል የሚለው በአዋጁ ላይ ፕሮፐርሊ ተቀምጧል። አንዱ የተቀመጠው እንደዚህ አይነት አለመግባባቶችን የመፍታት ኃላፊነት ለዚህ ተቆጣጣሪ አካልም ተሰጥቶታል። ግንኙነቱን በጣም ሰላማዊና ጤናማ ለማድረግ ነው። በጣም ህጉ ሲወጣ ማለት ነው ባልተገባ መንገድ ወደ ፍርድ ቤት ወደ ምናምን በመሄድ የጊዜም ብክነት ጉልበት ብክነትም እንዳይኖር ሚኖሩ ችግሮች በአስተዳደራዊ በሆነ መንገድ እንዲፈቱ አንደኛ ቅድሚያ የሚሰጠው ለማን ነው? ለተቆጣጣሪው አካል ነው። አቤቱታ ቅሬታ አለኝ የሚል አካል መጥቶ ለተቆጣጣሪው አካል ፎርማሊ በጽሁፍ ቅሬታውን ያቀርባል። ቅሬታው በደረሰው እስከ 30 ቀን ባለ ጊዜ ውስጥ ቅሬታውን ምላሽ ይሰጣል ማለት ነው። በዛ ምላሽ ያልረካ አካል አከራይም ተከራይም ሊሆን ይችላል። ያልረካ አካል ቀጥሎ ምን ይቋቋማል ይላል እዚህ አዋጅ ላይ? አቤቱታ ሰሚ ኮሚቴ ይቋቋማል። በተቆጣጣሪ አካል የተመለሰለት ምላሽ አላረካኝም ብሎ ካለ ያንን ማን ይሰይማል? ክልሎች ይሰይማሉ። በየደረጃው ያለውን የአቤቱታ ሰሚ ኮሚቴ ይሰየማል። ያ የአቤቱታ ሰሚ ኮሚቴ ቅሬታ ቁጥጥር ኮሚቴ የመለሰው ምላሽ አረካውን ካል ለዛ ያቀርባል። ያ ደግሞ አይቶ ምላሽ ይሰጣል። በዛ ካልረካ በሶስተኛ ወደ ፍርድ ቤት መሄድ ይችላል። በዛ መንገድ እንዲፈታ ነው። ሆፕፉሊ በእርግጠኝነትም ካለን የማህበረሰባዊ ባህል አኗኗር ከዚህ ያልፋል የሚልም እምነት የለንም። አሁን የቅድሚያ ወደ ፍርድ ቤት እንዳይሄድም የተፈለገው አንደኛ ፍርድ ቤቶች በጣም ብዙ ስራም አላቸው። ይሄ ደግሞ ረዥም ጊዜ መፍጀት ያለበት ጉዳይም ስላልሆነ ወደ ፍርድ ቤት ከሄደ ደግሞ ረዥም ጊዜ ስለሚፈጅ በዚህ በአስተዳደራዊ ሌየር ጉዳዩ እንዲፈታ ስለታሰበ ነው እንደዚህ አይነት ፕሪቪሌጅ ተቀምጠዋል። በዚህ መንገድ ደግሞ ጤናማ የሆነ ግንኙነት ያው ስንጀምር ነው እንደ ስጋት የሆነው እያሳደግ ነው ስንሄድ ምናልባት ልምምዶቻችን የበለጠ እየፈቱ ይሄዳሉ ብለን እናምናለን። መልካም። የመጨመረሻ ስልክ እንቀበል። እሺ። አሎ፣ ጤና ይስጥልን። አሎ፣
ጤና ይስጥልኝ እንደምን አላችሁ? ሰላም ነን። ማን ነበር? እግዚአብሔር ይመስገን። አስቻለው አዳነ ባላል እዚሁ ከአዲስ አበባ ነው። እሺ አቶ አስቻለው ይቀጥሉ። እሺ የኔ ምንድነው ጥያቄ? ይሄ እንትኑ ጥሩ ነው በቃ አዋጁ መውጣቱ ብዙ ማህበረሰብን ችግር ይፈታል ብዬ አስባለሁ። እንደውም ዘግይቷል የሚል ሐሳብም ለመስጠት ነው። ከዛ በተጨማሪ ግን አሁን ይሄ ውል እስከሚደረግ ድረስ አሁን የተባለው መመዝገብ እና እስኪጀመር ድረስ የሚመጡ ቀውሶችን እንዴት ማስተናገድ ይቻላል? አሁን 2 አመት መጨመር አይቻልም? ሁለት ያለው እንትን ስላለ በዚህች አጭር ጊዜ ውስጥ ደግሞ የሚያስወጡም የሚጨምሩም ብዙ አከራዮች ሊኖሩ ይችላሉ የሚል እንትን አለኝና ይሄ ከተሰማ በኋላ የሚመጡ ሬጉላቶሪዎች ሊሆን ይችላሉ ምን ቅሬታዎችንስ እንዴት ማቅረብ ይቻላል የሚለውንም ነገር ለማንሳት ነው። አዋጁ ከ24 ጀምሮ ከወጣበት ቀን ጀምሮ ተግባራዊ የተደረገ ነው። ማስወጣት የሚችልበት ሁኔታ የለም ማለት ነው። ያ ማለት መጨመርም አይቻልም? አይቻልም። በጣም ጥሩ። ይሄ ነው የኔ እንትን ጥያቄ። አመሰግናለሁ። እሺ አመሰግናለሁ። ወደ ማጠቃለያው እንምጣና ቅድም አንድ ጥያቄም ተነስቶ ነበር። ሆኖስ ይህ ህግ ብቻውን የሀገሪቷንም ሆነ የከተማዋን የቤት ኪራይ ሁኔታ ሊያረጋጋ ይችላል ወይ የሚል ምክንያቱም አቅርቦትን በዛው ልክ እየሰፋ ሲመጣ ነው የዋጋ ንረቱን ሊቀንስ የሚችል በዘላቂነት የሚለውን ማለት ነው። እና እሳቸው ማንስተው ስለነበር የኔም ጥያቄም ስለሆነ እሷን እንደ መጨረሻም እናድርገው። እሺ ጥሩ ነው። ያው እንደሚታወቀው የቁጥጥር አንዱ ስልት ነው እንጂ ብቸኛ ስልት አይደለም። በከተሞቻችን በተለይም በእኛ ሀገር በኢትዮጵያ ከመኖሪያ ቤት አንጻር ብዙ ባክሎግ ነው ያለው። በቁጥር የተደገፉ የተለያዩ ጥናቶችም ተጠንተው ቀርበውም ወደ ትግበራም የተገቡ ያሉባቸው ሁኔታዎች አሉ። አንዱና ትልቁ ከዚህ ቀደም የተለመደው ወይም ለአጭር ጊዜ ስራ ላይ የዋለው ቤት ማቅረብ በጋራ መኖሪያ ቤቶች ላይ የተመሰረተ እንደሆነ አድርጎ የሚታሰብ እሱም ደግሞ በመንግስት አቅራቢነት ብቻ የሚል ነው። በእርግጥ የኛ ስትራቴጂውም ጭምር እንደዛ ነው የሚለው የነበረው። አሁን እያየን ካለን የቤት ፍላጎት በጣም ከጊዜ ወደ የሚቆም አይደለም፣ በጣም እያደገ የሚሄድ ነው። ስለሆነም ይሄን እያደገ የሚሄድን ፍላጎት በመንግስት አቅርቦት ብቻ መፍታት አይቻልም። ክፍተቱ አለ። ክፍተቱ መሞላት አለበት። ክፍተቱን ለመሙላት ደግሞ የተለያዩ ባለድርሻ አካላት መሳተፍ አለባቸው የሚል ነው በስትራቴጂው በግልጽ የተቀመጠው። ፖሊሲ ዋይዝም ይሄ ነው አንዱ ሺፍት ብለን የምንለው። በተለይ የፕራይቬት ሴክተሩ አሁን ለምሳሌ ሪል ስቴት ዴቨሎፐሮች አሉ፣ እነሱም ያለሙት ሁኔታ አለ። እነሱ ከዋጋ አንጻር በጣም ለከፍተኛ ህብረተሰብ ክፍል ነው አፎርድ ሊያደርግ የሚችለው። መካከለኛና ዝቅተኛ ህብረተሰብ ክፍል ላይ ያለውን ብዙ አፎርድ የሚያደርግ አይደለም። ሌላኛው ደግሞ ገቨርንመንት ወይንም ፐብሊኩ በእኛ ሀገር ህግ መሰረት መሬት የህዝብና የመንግስት ነው አይደለም? ያው የፐብሊክ ነው ማለት ነው፣ የህዝቡ ነው ማለት ነው። ስለሆነም መንግስት ሬጉሌት የሚያደርገውን መሬት እንደ አንድ ኢኩዊቲ ተጠቅሞ ከፕራይቬት ሴክተሩ ጋራ በፐብሊክ ፕራይቬት ፓርትነርሺፕ የማልማት ያ ሲለማ አሁን ምክንያቱም ቤት እንደሚታወቀው በጣም ብዙ ካፒታል የሚፈልግ ነገር ነው። ስለሆነም መንግስት በጣም በማደግ ላይ ያለ ሀገር ነው። ብዙ አይነት የልማት ፍላጎቶች አሉ። እነዛን ልማት ፍላጎቶች ሁሉ ሊመልስ የሚችል አት ኤ ታይም የተጠራቀመ ካፒታል የለም በእኛ ሀገር። ስለሆነም ሁሉንም ጥያቄዎች ደግሞ ለመመለስ መንግስት የሚጥራቸው ጥረቶች አሉ። ስለሆነ አንዱ ይሄ ፐብሊክ የሆነውን መሬት ለኢኩቲ በማቅረብ ከፓርትነርሽፕ ፕራይቬቱ ፋይናንስ ይዞ ቴክኖሎጂ ይዞ ይመጣል። በዛ ገቨርንመንት ደግሞ መሰረተ ልማትና መሬትን ያቀርብና በጋራ ያለማሉ። ከሚያለሙት ላይ ለመንግስት በተጠናው አዋጭነት ጥናት መሰረት የሚሰጡት ቤት ይኖራል ማለት ነው። ያንን ያ አንዱ አቅርቦቱን ይፈተዋል ማለት ነው። ሌላኛው ግለሰቦች ናቸው። ግለሰቦች ባላቸው የቤት የቦታ አማራጭ ላይ ቤት እየገነቡ በኪራይ በሽያጭ የሚያቀርቡበት ሁኔታን የሚደግፍበት አሰራር ነው። ሌላው ጆይንት ቬንቸር የሚል ግለሰቦች መሬት ካላቸው ከሌላ ባለሀብት ጋራ አብሮ በፓርትነር በህግ የተዘጉ ነገሮች እንዲከፈቱ ሆነዋል። ስለሆነም በዚህ መንገድ የቤት አቅርቦቱ እንዲሰፋ ከአንድ መንግስት ብቻ ሳይሆን
ከመንግስቱ ጭ ሌሎችም አካላት እንዲያመጡ ይደረጋል ከዚህ አንፃር እንዲሰፋ ነው የሚደረገው ሌላው ግለሰቦችም ጭምር በማህበር ተደራጅተው መንግስት መሬት አቅርቦላቸው እንዲሰሩ አዲስ አበባ ከተማ ላይም ሌሎች ከተሞች ላይም ጭምር አንዱ አቅርቦቱን የሚሰፋበት መንገድ ይሄ ነው ለዚህ ሌሎች አሰራር ስርዓቶችን የመትከል ጉዳይ ነው እንደ ተቋም ወስደን እየሰራን ያለነውና ከዚህ አንፃር ቤት ቦታ በማቅረብ በኩል ያሉ ማነቆች እንዲፈቱ ፋይናንስ ላይ ያለው ማነቆ ደግሞ እንዴት በአሰራር ደረጃ ባጭር ጊዜ ሳይሆን ዘላቂነት ባለው መንገድ ሊፈታ ይችላል የሚለው እሱ በዚህ ጉዳዮች ከተፈቱ በዘላቂነት የቤት አቅርቦት ጉዳይ የመንግስት ከመሆኑ አልፎ የግለሰቦች ይሆናል ማለት ነው ስለሆነም አሰራር ስርዓቱን በመትከልና ምላሽ በመስጠት ዙሪያ እየተሰሩ ያሉ ስራዎች አሉ መንግስትም ስቲል አሁን እንደምናውቀው አዲስ አበባ ከተማ ላይ ሌሎች ከተሞች ላይ ለዝቅተኛ ገቢ ላላቸው የብረተሰብ ክፍሎች በየአመቱ ቤቶች ይገነባሉ መንግስት ከሚሰበስበው ገቢ ላይ የካፒታል በጀት ይዞ ያሰራል አዲስ አበባ ከተማም ያሰራል ሌሎች በአግራሽም ባሉ ትልቅ ከተሞች ላይም በከፍተኛ ሁኔታ የሚሰሩባቸው ሁኔታዎች አሉ በፕራይም ሚኒስተራችን ኢኒሼቲቭም የአቅመ ደካማ ሰዎችን ዜጎቻችንን ቤት የማደስ የማሻሻል የኑሮ ሁኔታዎችን ሀቢቴብል በማድረግ በኩልም የነበሩትን ብቻ ሳይሆን ከነበሩት በላይ በማሻሻል የቤት ስቶኩ ላይ እየጨመረ ያለበት አግባብ ነው ያለው እንደው ዝም ብሎ የተተወ አይደለም ብዙ ስራዎች እየተሰሩ ነው ግን በቂ አይደሉም የበለጠ በመስራት ስቶኩን ማሳደግም ያስፈልጋል ስቶኩ ስላደገ ብቻ ደግሞ አቅርቦት ላይ ያለው ጋፕ ይፈታል ማለት አይደለም ባቀረብነው ልክ ብንቆጣጠር ኖሮ ቀደምም ስታነሳ እንደነበረው የግም አቅፎ ተለት ቢሆን ኖሮ በዚህ ደረጃ የቤት ዋጋም ላይነር ቢችልባቸው ሁኔታዎች እንዳሉ በደንብ ጥናታችን አመላካች ነው ማስተዳደሩ መቆጣጠሩ ቤት አቅርቦት በለለበት ተብሎ ሊባልም ይችላል አይደለም ማለት ነው አቴታይም ሁለቱንም ማስኬድ ይቻላልና በዛ መንገድ ቢታይ መልካም ነው ለማለት ነው ያው የተቀደለን ስለሆነ ምናልባት አዲስ መዋጅ ስለሆነ ሊያስተላልፉት የሚችሉት መልእክት ካለ ማስተላለፍ ይችላሉ ጥሩ እንደ ያው ቀደም ብዬም እንደገለጽኩት ይሄ የመኖሪያ ቤቶች ኪራይ ቁጥጥርና አስተዳደር አዋጅ ሲወጣ በዋናነት ለመመለስ የተነሳው ሐሳብ በአከራይና ተከራይ መካከል ያለውን ውል ጤናማ ግልጸኝነት ያለው ተገማችና ሚዛናዊ የሆነ ግንኙነት አግባብ እንዲኖርና እንዲኖር ነው ስለሆነም በተለያየ መንገድ የተዛባ መረጃዎች ደርሰዋቸው አዋጁ የወጣው አንዱን አካል ለመጥቀም ተደርጎ የሚታሰብበት መንገድ በፍጹም ከአዋጁ የተነሳበት ዓላማ አንፃር የተጻረረ ስለሆነ በደንብ አዋጁን ተደራሽ እናደርጋለን በማንበብ በማየት ለተፈጻሚነቱ አከራዩም ተከራዩም ህግ ስለወጣ ብቻውን አይፈጸምም መንግስተኛ ብቻ ደግሞ የመንግስት መዋቅር ብቻ ስለተቆጥር ስለአረገ እስከመጨረሻ ድረስ ተፈጻሚ አይሆንም የህብረተሰቡ ሚና ምንም ተኪነት የለውም ስለሆነም ህብረተሰባችን ከነበረው የጨዋነት ባህል የአብሮነት የመረዳዳት እሴት በመነሳት ለዚህ አዋጅ ተፈጻሚነት የራሱን ኃላፊነት መወጣት እንዲወጣ ነው እኔም ጥሬን ማቀርበው ስለነበረን ጊዜ እጅግ በጣም አመሰግናለሁ። ሆነም እናመሰግናለን ምናልባትም አዋጁን ሙሉን ማንበብ የሚፈልጉም በእኛም ድረገጽ ጭምር በኢትዮጵያ ቴሌቪዥን የተለያዩ የሶሻል ሚዲያ ማህበራዊ ሚዲያዎች አማራጮች በሙሉ በሁሉም ላይ ስላለ እሱንም ማየት መከታተልም ይችላሉ። በጣም ጥሩ ውይይት ነው ያደረግነው ወይዘሮ ሄለን ደበበ የከተማና መሰረተ ልማት ሚኒስትር ዴታ አመሰግናለሁ። እኔም አመሰግናለሁ። ተመልካቾቻችን የዛሬው የዳጉ ውይይታችን ይህን መስላል ከውይይቱ ጋር ተመስገን እንዳለ ነበርኩ ሰላም።